ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለማትን በማይመረመር ጌትነቱ የፈጠረ ዓለማትን አሳልፎ የሚኖር ትንኝንም ሳይዘነጋ የሚመግብ ስጋችን ለብሶ ከውድቀት ያነሳን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ክቡር አባታችን መላከ ሳህል መምህር አለማየሁ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ኃጢአታችን ታግሶ በቅዱስ ቦታው የሰበሰበን እግዚአብሔር ስሙ ይክበር ይመስገን። እግዚአብሔርን የወደደችልን የድህነታችን መሰረት፣ የፀሐይ ጽድቃችን ምስራቅ፣ የህይወት እንጀራችን መሶብ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ከጌትነቱ በታች ከፍጥረት ለይቶ አክብሯታልና ለእርሷም ስም ምስጋና ይድረስልን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ከአሁን በፊት ላስተማሩን ለሊቀ ሊቃውንት ስማኮነ መላክ ቃለ ህይወትን ያሰማልን፣ ቃለ ህይወትን ያሰማልን። በልቡናችን ሰሌዳ እግዚአብሔር ቃሉን ይጻፍልን። እግዚአብሔር እንደወደደ የምንማማርበት የትምህርታችን ርዕስ ባከበሩን አስማት እንመን በሚል ርዕስ እንማማራለን። እስኪ በሉ ዛሬ ሁላችሁንም አስማተኛ እንድትሆኑ አስተምሬ እሰዳችኋለሁ ማለት ነው። እስኪ በሉ ሁላችሁም ባከበሩን አስማት እንመን። ድገሙት። ሶስተኛ በሉ እንመን። በዚህ ነው የምንማማረው። እንግዲህ ብዙ ጊዜ ክርስቲያኖችን ክርስትና የሌላቸው ሰዎች አስማተኞች ይሉናል እና ጥሩ ስም ነው ለማለት ፈልጌ ነው። እንዳትጠሉት። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራችኋለሁ። ትስማማላችሁ? ትስማማላችሁ? ያችን ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ? እሺ፣ በጣም ጥሩ። እግዚአብሔር ቅዱስ ፈቃዱ ይሆንልን። ቃሉን የምናገርኘው ሃይማኖተ አበው 32ኛው ምዕራፍ ላይ 10ኛው ቁጥር ላይ ነው የምናገኘው፣ ወይም 32ኛው ምዕራፍ ላይ እናገኘዋለን። ክፍል 1 አንቀጽ 10 ላይ ይገኛል ማለት ነው። ተናጋሪው ቅዱስ ባስሌዎስ ይባላል። በዚያውም ዛሬ እንድታውቁት የምፈልገው ሃይማኖተ አበው የሚባል መጽሐፍ ታውቃላችሁ? እስኪ የማታውቁት እጃችሁን አውጡ። ግድ የላችሁም፣ አውጡ አውጡ። የማታውቁት ሃይማኖተ አበው የሚባል ኦርቶዶክሳዊት ተዋህዶ ቤተክርስቲያን ክርስቶስ የመሰረታት፣ ሐዋርያት የተቀበሏት፣ መነኮሳት የኖሯት፣ ሊቃውንት የተረጎሟት፣ ሰማይታት የሞቱላት፣ መላእክት የሚዘምሩላት ናት። ይህንን ህብረት ሁልጊዜ ማወቅ ይጠበቅብናል። ቤተክርስቲያንም መሰረተ፣ ለሐዋርያት ሰጠ፣ ሊቃውንት ደግሞ ተረጎሟት፣ ሰማይታት ሞቱላት፣ መነኮሳት ኖሩላት፣ መላእክት ይዘምሩላታል። ስለዚህ ሃይማኖተ አበው ማለት ምን ማለት መሰላችሁ? ጌታ ወንጌልን አስተማረ፣ ወንጌልን አስተማረ፣ ወይም በሬን በግን ፈጠረ ብላችሁ ያዙት። ከዛ ሐዋርያን ዘላኖች ናቸው፣ እንደሚያረባ ሰው በጉንና ላሙን ሙክቱን ተቀበሉ። ከዛ አሁን ለሁላችሁም አንዳንድ በግ ብሰጣችሁ፣ ለሁላችሁም አንዳንድ በግ ወይም አንዳንድ ፍሪዳ ብሰጣችሁ አትወዱም? ባትሉም ትወዳላችሁ፣ እንደምትወዱ ይታወቃል። እንዲያውም የማትጾሙት ትብሳላችሁ እኮ ስጋ ለመውደድማ፣ ቀድማችሁ የምትበሉም እናንተ ናችሁ። እና
ቀድሞ የሚጸልይ ነው እንጂ ቀድሞ የሚበላ አይጠፋም፣ እግዚአብሔር ይመስገን። እና አሁን ላይ ለሁላችሁ ልደት እየደረሰ ስለሆነ አንዳንድ ፍሪዳ ሰጥቼ፣ ግን እልል ብላችሁ ስጨርሱ ይሄን በሬ እንዳትሸጡት፣ እንዳታርዱት፣ እንዳትለውጡት፣ እንዳታርሱት ብል ምን ጥቅም አለው? በሬው መሰጠቱ ጥሩ፣ ካልታረሰ፣ ካልተሸጠ፣ ካልተለወጠ፣ ካልታረደ እንኪያ ምን ልናደርጉ? ጥበቃ ብቻማ ምን ይረባል? ቃለ እግዚአብሔር ወይም መጽሐፍ ቅዱስ እንደ በሬ፣ እንደ በግ፣ እንደ ሙክት አድርጋችሁ ውሰዱት። ስለዚህ ክርስቶስ በጉን ፈጠረ ማለት ቃለ እግዚአብሔሩን ፈጠረ፣ ሰጠ፣ ከሱ የተገኘ ነው። በመንፈስ ቅዱስ መጋቢነት ብሉያት አዲሳት ተሰጡ። በኋላ ምን ሆነ? ተመልከቱ፣ ዘላኖች ተረከቡት። እነማን ናቸው እነዚህ? ቅዱሳን ሐዋርያት ናቸው። ዘላን የሰጠውን የሸጠውን በግ የሸጠልንን አርብቶ አደር የሚባለው የሸጠልንን በሬ እንድንበላው የሚያደርገን ደግሞ ስጋ የሚያርዱ ሰዎች አሉ። በሬ የሚያርዱ፣ በግ የሚያርዱ ሐዋርያት የእግዚአብሔር ቃል የሚሸጡ ነጋዴዎች ናቸው። የሚሸጡበት ዋጋቸው ምንድን ነው ካላችሁኝ፣ ፍቅር ይላሉ። እንዲያውም አባቶቻችን ሲናገሩ ምን ይላሉ? አሳ እንቁ ታውቃላችሁ አይደል? አታውቁም? አቤት እኮ በጣም እኮ የዚህ ዘመን ሰው ከጦርነት ሳይሆን ነፃ የወጣው ከእውቀት ነው። ነፃ የወጣው በእውነቱ ማለት ነው። ከእውቀት ነፃ የወጣ ትውልድ ነው ያለ ማለት ነው። ከእውቀት ነፃ ወጥታችኋል ማለት ነው። አትቆጡ፣ በሞት ያደራችሁ እንዳትቆጡ። ከእውቀት ነፃ አትውጡ፣ እውነቴን ነው። ለእውቀትማ ተገዙ። ከድንቁርና ነው ነፃ መውጣት። እና እንቁ ባታውቁትም አይፈረድም፣ መስማት ስለማትወዱ ነው። እና ባትሰሙም ደግሞ አይፈረድም፣ የምትሰሙት ስለበዛ ነው። እና እንግዲህ የምትሰሙት ቢበዛም አይፈረድም እያልኩ ከርኩማ ማለቂያ የሌለው ነገር ሊመጣ ነው። እና እንቁ እንደምታውቁት እንቁን የምትወልድ አንዲት ወፍ አለች። ያቺ ከርከቤዴል ትባላለች። ከርከዴል ይሏታል አባቶቻችን፣ ከርከቤዴልም ትባላለች። እና ይቺ ወፍ መኖሪያዋ በባህር ውስጥ ነው። በባህር ውስጥ ትኖርና ውሃ ሲጠማት ከባህሩ አትጠጣም፣ ወታ ጤዛ ነው የምትልሰው። ጠል ታውቃላችሁ? ደግሞ ይህም ሌላ ጥያቄ። ጠል የሚባለው ምንድን ነው? በመከር ወቅት ሌሊት የሚዘንበው ነው። እንደምታውቁት እጽዋት ወይም አዝሪቱ ወይም እህሎቹ ለቁም ነገር የሚበቁት በሙቀትና በምንድን ነው? በሙቀትና በምንድን ነው? በቅዝቃዜ ነው። ቅዝቃዜው ያለዝበዋል፣ ሙቀቱ ያበስለዋል። ቅዝቃዜው የተስፋ ምሳሌ ነው፣ ሙቀቱ የመከራ ምሳሌ ነው። ዘር እንደተዘራ ዝም ብሎ ዝናብ ብቻ ቢሆን ፀሐይ ባይወጣ እህሉ ሽባ ይሆናል፣ አያፈራም። አይታችሁ እንደሆነ ድንገት ወደ ገጠር ስትሄዱ ከቤቱ ታዛ አካባቢ የበቀሉ ብርሃን ወይም ደግሞ ፀሐይ የማያገኙ እጽዋት ሽባ ይሆኑና ቢጫ ምጫ ይሆናሉ። ስለዚህ ሙቀቱ ሊያጠነክረው ነበር እህሉን ማለት ነው። ስለዚህ ዝም ብሎ ዝናብ ብቻ ከሆነ ይሟሽሻል፣ ሙቀት ብቻ ከሆነ ሐሩር ብቻ ከሆነ ይደርቃል። ስለዚህ ክርስቲያን ሁልጊዜ በምቾት ከሆነ የሟሸሸ ነው የሚሆነው፣ የሟሸሸ ይሆናል ማለት ጭንቅ የማይችል ማስቀደስ እንኳን የማይሆን ህግ እሱ ወደ ህግ መውጣት ሲያቅተው ህግን ወደ እኔ ያውረዱልኝ የሚል ሽባ ይሆነ። ሐሩር ብቻ ቢሆን እንደሚደርቀው ደግሞ ሁልጊዜ መከራ ቢሆን ደግሞ ተስፋ እንቆርጣለን። ስለዚህ እንዳንጠግብ ሐሩሩ እንዳንበላሽ ተሞ ምን ያደርጋል ደግሞ ተስፋ እንዳንቆርጥ ምን ይመጣል ደግሞ ጠሉ ይመጣል ማለት ነው። ጠል የሚባለው በበጋ ወቅት ወይ በመከር ወቅት ሌሊት ወርዶ የሚያውቅ ጤዛ የምንለው ነው። ያንን ትልሳለች። በሁለት መልኩ ይተረጎምላታል። አንዱ በክፉ ይተረጎማል፣ አንዱ በበጎ። ከርከቤዴል የዚህ ዘመን ትውልድ ምሳሌ ናት። ይቺ ከርከቤዴል በባህር ውስጥ እየኖረች ውሃ ሲጠማት ግን ጤዛ ትልሳለች። የዚህ ዘመን ሰው እንደምታውቁት ባህር የሆነ እውቀትን ትቶ ጤዛ ይልሳል። እኔ እንቅጩን ለመናገር ማለት ነው መጽሐፍ ቅዱስ አንብባችሁ ያላገኛችሁትን ሰላም ፌስቡክ አንብባችሁ ልታገኙ ስትሮጡ የምታድሩ ትኖራላችሁ እኮ። ማታም ፌስቡክ እያያችሁ ትተኛላችሁ፣ ማለዳም ተነስታችሁ ምን ተወርቶ ይሆን ብላችሁ ታያላችሁ። በቃ ስትባክኑ አድራችሁ ስትባክኑ መዋል። ከእግዚአብሔር ያላገኛችሁት ሰላም ከዓለም አይገኝም። ሁልጊዜ እንደዚህ ነው። ጤዛ መላስ ጥቂት እዚህ እኮ ወገኖች
መጽሐፍ ቅዱስ ተመርጦ 3-4 ጥቅስ የሚጠቀስባት ቤተክርስቲያን ሳትሆን እዚህ ውስጥ መጽሐፍ ቅዱስ የሚኖርባት ቤተክርስቲያን ናት። መጽሐፍ ቅዱስ የሚኖርባት ብቻ ሳይሆን የመጽሐፍ ቅዱስ ሐሳብ በግልጽ የሚታይባት ናት። የሚሰደዱ ብፁዓን ናቸው ተብሎ የሚነገርባት ቤተክርስቲያን ሳይሆን መሰደድን የምታሳይ ቤተክርስቲያን ናት። የሚራሩ ብፁዓን ናቸው የሚሉት ብለው ብቻ ሳይሆን መራራትን በግብር የሚያሳዩ ናቸው። መራራትን በግብር የሚያሳዩ ለአራዊት ለእንስሳ የሚያሳዩ አበው የሚኖርባት ቤተክርስቲያን ናት። እና ጤዛ መላስ የሚባለው ከቤተክርስቲያናችን ጥበብ ሞልቶ እውቀት ሞልቶ ብሉያቱ ሐዲሳቱ ሞልቶ አራት ጥቅስ ያንጠለጠለ ሰው ይዞን ሲሄድ በጣም ያስቸግራል። ምን ያደገደገከ እንዘ ወልደ ንጉሥ አንተ። የሰላማዊ የኢየሱስ ክርስቶስ ልጆች ስንሆን በአሕዛብ ለመዳኘት ፍርድ ቤት ቁመን ስንከራከር ምን ሆነው እኛው ነን። የምንካሰሰው እኛው ነን። የምንበላለው እኛው ነን። እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። የንጉሥ ልጅ ስትሆን ምን ያከሳል? በሉ እስኪ ሁላችሁ አንድ ጊዜ የንጉሥ ልጅ ስትሆን በሉ ምን ያከሳል? ማን ነው እንደዚህ የተባለው? አምኖን ነው። የንጉሱ የዳዊት ልጅ ሆኖ በዝሙት ምክንያት ከስቶ ውሎ ያድር ነበረ። በአባት ቤት ሁሉ ሞልቶ ምን ያከሳል? ከዳዊት ቤት ምን ጠፍቶ ነበረ? ወደ ራሴ ላምጣውና ወደ እኛ ቤት ይምጣና የንጉሴ እግዚአብሔር ልጅ ስትሆኑ ምን ያከሳችኋል? የሰላማዊ ልጆች ሁናችሁ ለምን ትታወቃላችሁ? ለምንድን ነው የተቸገራችሁት? ባለጸጋ አምላክ እያላችሁ፣ ባለጸጋ እናት እያለቻችሁ፣ ሰፊ ሀገር እያለን መንግሥተ ሰማያት፣ የማይደክሙ ጠባቂዎች እያሉን መላእክት፣ ለምንድን ነው የደከምከው? ኃጢአታችን አያደከመን እንደምታውቁት ማለት ነው። ስለዚህ እግዚአብሔር ሰዎች ጤዛ አትላሱ። ደስታን ከዚህ ታገኙታላችሁ እንጂ እናንተ ጥራችሁ ግራችሁ ደስታን እናገኛለን ብላችሁ አትልፉ። እሱ ነው ጤዛ መላስ ማለት። ትክክለኛውን ደስታ አጥቶ ዳርዳሩን መሮጥ ማለት ነው። ማዕድ ተቀምጦ ፍርፋሪ ለቀማ መሮጥ ማለት ነው። ከወዳጅ ጥሎ ከጠላት ሰላም አገኛለሁ ብሎ መሮጥ ነው። ከሚሸነግል ዓለም ደስታን አገኛለሁ ጥቂት ጣፍጦ ቆይ ብዙ ለሚመራ ዓለም ራስን አሳልፎ መስጠት እሱ ነው። ዘፈኑም ሁሉም ነገር የምትሰሩት የስጋ ፍላጎት ሁሉ የምንሰራው ሁሉ እሱ ምንድን ነው? ጤዛ የሚባለው እሱ ነው። ጤዛ መላስ የሚባለው ጥቂት ደሞዝ ብዙ ሞልቶ ሁላችሁ ጥቂት ኃጢአታችሁን ብትታገሱ ብዙ ሰላም ታገኛላችሁ። ንግድ ነው። ንስሐ መግባት ማለት ንግድ ማለት ነው። ንግድ ማለት ጥቂት ብር አውጥቶ ብዙ ማትረፍ አይደለም። ጥቂት ኃጢአታችን ትተን ብዙ ጸጋ ማግኘት። ጥቂት ኃጢአት ማለት ምን ማለት ነው? የኃጢአት ጥቂት አለው የለውም? እንግዲያ ምን ማለት ነው? ጥቂት ኃጢአት ማለት ምን ማለት ነው? የኃጢአት ደስታው ጥቂት ስለሆነ ነው። ጥቂት ነው፣ ምንም ደስታ የለውም። ኃጢአቱን ወሶበ ተረክቦ ለኃጢአቱ ይጸልአ። ሰው ኃጢአቱን የሚጠላት ሰርቶ እንደጨረሳት ወዲያው ነው ይላል ቅዱስ ዳዊት። ሰርቶ እንደጨረሳት ወዲያው ደቂቃ ሳይቆጠር ሰው የኃጢአቱ ዕዳ ህሊና ውስጥ ይቀመጣል። ብቸኛ ይሆናል፣ ይኮበልላል፣ ተቅበዝባዥ ይሆናል፣ ሆድ ይብሰዋል። አጽናኞች ሁሉ ቢሰበሰቡ አጽናኝ ይቻለም ማለት ኢዮብ፣ አባታችን ኢዮብ ሰብስበው ተሰብስበው ጓደኞቹ እንዲሁ እግዚአብሔርን ካደው እዚህ በላይ ምን ይመጣባል ሲሉት፣ እናንተ የምታዳክሙ አጽናኞች ናችሁ አላቸው። እስኪ የምታዳክሙ አጽናኞች በሉ። አሁን የምትሰሙት ነገር ሁሉ የሚያዳክም አጽናኝ ነው። የውሸት ተስፋ የሚሰጡ ማለት ነው። የውሸት ተስፋ ነው የሚሰጣችሁ። የትኛውም ይሄ ቴክኖሎጂው ብትሉት መስከሩ ብትሉት መደበቅ ነው። እስኪ አንድ ምሳሌ ልመስልላችሁ። አንድ ሰው 3 ሚሊዮን ብር ከባንክ ዕዳ ቢኖርበት አያድርገውና ቢኖርበት እሱ ግን ያለው 50 ሺህ ብር ብቻ ቢሆን በዚህ 5 ቀን ውስጥ ዕዳህን የማትከፍል ከሆነ ቤትህ የሚታሸግ መሆኑን በጥብቅ እናሳውቃለን ቢለው ከዚህ ለመውጣት ሂዶ ሲጠጣ ሊያመሽ ይዱራል። የለም ለማለት ማለት የለም በቃ ዕዳ የለብኝም ለማለት ይጠጣል። በቃ ሰከረ። ሲሰክር የለም ዕዳም የለም እግዚአብሔርም የለም ሲኦልም የለም ሰይጣንም የለም ምንም የለም። በቃ ሁሉ የእሱ ሁሉ በእጁ ሁሉ በደጁ። ተኝቶ ሲነቃ ባንኩ ይታሸጋል የሚለው ሀሳብ አለ። እሱ ነው ሽንገላ የተባለ። የሚያዳክሙ አጽናኞች የሚባሉት እነዚህ ናቸው። የኢዮብ ጓደኞች የሚባሉት እነዚህ በዓለም የሞሉት ክፉ ህሊናት ነው። ለጊዜው እያጽናኑ የሚያጠፉን
ከነዚህ ነው ነፃ መውጣት ያለብን። ይሄ የልማድ ኃጢአት የለምበር ነው የፈትዩ ኃጢአት ሊናገሩት ቅዱስ ጳውሎስ ምን ብሎት የለ ምን እናገራዋል ሊናገሩት የሚያሳፍር ወጣቱ የተለከፈበት ብዙ ኃጢአት አለ። ከግብረዱ ተሰዶም የማይተናነስ ብዙ በብዙ መቸስ ካህን ማለት ካህን መሆን የማያሰማው የለም። ብዙ ነገር አለ። ያንን ከዚያ ነፃ መውጣት የምትችሉት ሁላችሁም እስኪ ያንን በሉት። የቱን? ያን የምታውቁት ያን የምታውቁትን መገላገል የምትችሉት እኮ የሚያዳክም አጽናኝ ነው። እዳ የሚያሸክም አጽናኝ፣ የሚያዝለፈልፍ አጽናኝ ነው እና ጤዛ ነው። ሁሉን ነገር ናቁት። ቆይቶ ከዚያስ ይህንን ኃጢአት ሰራሁት ከዚያስ ስትሉ ከዚያማ እዳ፣ ከዚያማ ሸክም፣ ከዚያማ ብቸኝነት፣ ከዚያማ ትካዜ፣ ሰቆራር፣ አስጸያፍነት። ሰቆራረ ኮንክሙኒ እንዳለ እግዚአብሔር አስጸያፊዎች ሆናችሁብኝ እንዳለ እግዚአብሔር መጠጊያ እስኪያጣ ድረስ ማለት ነው። ክቡር የሰው ልጅ ተዋርዶ የኃጢአት የሸቀጥ መራገፊያ ሲሆን አንዳንድ ጊዜ ክብራችሁን ወቁት። የገጠር ሰው ሲጣሉት ክብርህን ጠብቅ ይላል። እንዲያ ካለ ነገር አለቀ ነው። ስድብ አንት መናጢ አንት ሌባ አንት እንደናንተ ዝም ብሎ የስድብ ጋጋታ በየፌስቡክ ሲያንጋጋ የሚያመሽ እንዳይመስል። ገበሬ ችግር ከመጣ ክብርህን ጠብቅ ነው ካለ አልቋል ነው የዚያን ጊዜ ማለት ነው። እስኪ አንድ ጊዜ ክብርህን ጠብቅ በሉ በሉ። እኔ ነው የምትሉኝ እንዴ? በሉ አንድ ጊዜ ክብርህን ጠብቅ በሉ እና እኔ ነግሬያቸዋለሁ። ክብራችሁን ጠብቁ። እውነቴን ነው። ለምን መሰላችሁ? ክብራችሁን ጠብቁት። አዛኝን በጣም ክቡር እንደሆናችሁ አስቡ። በጣም ክቡራንን። እውነቴን ነው። ሰው ሰውን ቢወደው እኮ በግ ነው የሚያርድለት። እግዚአብሔር እኮ እኛን የማክበሩ ምልክት ራሱን ንጹህ የተወደደ መስዋዕት አድርጎ ማቅረቡ ነው። አምላክ የተሰዋልኝ ነኝ ብላችሁ አስቡ። ለራሳችሁ ክብር ስጡት። ከፍ ብላችሁ አስቡት። የእናንተ ንካችሁ ሸማኔ የሰራው ልብስ አይደለም። ፋብሪካ የመረተው ኮትና ሱሪ አይደለም። የኛ ልካችን ምንድን ነው ካላችሁኝ፣ ፀሐየ ጽድቅ ኢየሱስ ክርስቶስን መልበስ ነው። የኛ ልካችን እኮ ቤቶችን መገንባት ማነጽ አይደለም። እኛ በብርሃን ቤት መኖር ነው። የኛ ልካችን ከዘመዶቻችን ጋር ተደራጅተን መንደር አበጅተን ጎርጥ ለይተን ክልል ከልለን ወረዳ አበጅተን የራሳችንን ባለስልጣኖች ሹመት መኖር አይደለም። የኛ ዘመዶቻችን የማይደክሙ የማይንቀላፉ የማይራቡ ሚካኤል ገብርኤልና ሩፋኤል ናቸው። እስኪ ወደዚህ ከፍ ብላችሁ አስቡ። ከፍ ወዳለ ዝምድና፣ ከፍ ወዳለ ልብስ፣ ወደ ልዕልና ሃይማኖት ከፍ በሉ። ከፍ ስንል ዓለምን ዝቅ ማድረግ የምንችልበት አይን እናገኛለን። አሁን አንድ ሰው በአውሮፕላን በዚህ ቢያልፍ አውሮፕላኑ እያኮበኮበ ከፍ ሲል ጫማ ሲጨምር እኛ ዝቅ እንላለን። ከዛ እዚያው ነው ሲያየን ነው። ከፍ ሲል ዝቅ እንላለን። ከፍ ሲል ዝቅ አድርጎ ያየናል። ጭራሽ ከፍ ካለ ዝንብ መስለን እንታያለን። ግን እግራችን እኮ አልተቆረጠም። ምንም ዝቅ ያለው ነገር የለም። የሰውየው ከፍታ እኛን ዝቅ አድርጎ እንዲያደረገ ማለት ነው። ከፍ ስንል ዓለምን ዝቅ አድርገን ማየት እንችላለን። እኛ ሰማይ ስንሆን ዓለም ትቢያ ሆና ትታያለች። አፈር ለአፈርማ ያው አፈርነቱን ያያል ማለት ነው። ሰማይ ሁኑ እስቲ። ፀሐይ ይመላለስባችሁ፣ ከዋክብት ይብሩባችሁ፣ ጨረቃ ትድመቅባችሁ። እስኪ እንዲያውን እናስብ። ፀሐይ ኢየሱስ ክርስቶስ ያብራብን፣ ጨረቃ ዮሐንስ መጥምቅ ስብከቱ ይገለጥብን፣ ከዋክብት ሰማዕታት ሕይወታቸው በእኛ ይብራ። እስቲ ሰማይ ነኝ ብላችሁ አስቡት። ድንጋዩን ይሄን አሸዋውን ጥረጉት፣ ቅዝቃዜውን ወኔ የለሽነቱን እንዲህ ያለውን አስወጡት፣ አፈርነቱንም ጥረጉት። ሰማይ ነኝ በሉ እስቲ ሁላችሁ። በሉ አይዟችሁ፣ በሉ ሰማይ በሉ። በሰማይ እባብ አለ አለ፣ በሰማይ አይጥ አለ። እንዲሁ እኛ እኮ እውነት ምድር ስለሆን እኮ ነው አይጡም ጉርጡም የሚመላለስብን አይጡም ጉርጡም የሚመላለስብን እኮ ነን። እውነት የለም። ክቡራን ሰዎች ማንም የሚሰብከን ሆነ ማንም የሚያታልለን፣ ማንም የሚያዝጎደጉደን፣ ማንም ረፉ ብሎ የሚያስተኛን፣ ማንም ተነሱ ብሎ የሚቀሰቅሰን ሆን እኮ ቀላሎች ሆነ። ከበድ በሉ። እኔ የክርስቶስ ብርሃን የሚገለጥብኝ ሰማይ ነኝ ብሎ ማሰብ ይገባል። ለዚህ ነው ቅዱስ ዮሐንስ አፈወርቅ ብናውቅበት እኮ ሰማይ መሆን እንችላለን የሚለው። ብናውቅበት በሉ አባ ብታውቅባት ይላሉ አባቶቻችን። አባ ብታውቅባት ጎንደርም ዋልድባናት ይላሉ። ጎንደር ስለተተረተ ነው ደግሞ ይህም ዘረኝነት እንዳይመስላችሁ። እንዲሁ በሉ አስፈልጋችሁ አዲስ አበባ አድርጉት። ማነው የሰፈሩ ማን ይባል? ጉለሌ በሉት። ችግር የለ። አባ ብታውቅባት በሉ፣ ጉለሌም ዋልድባናት በሉ። በሉ በሉ
በቃ እሱ ነው ዋናው ነገር ማለት ነው። እዚያ ስለተነገረ ደሞ ሰው ችግረኛ አይደለችስ ማለት ነው። ስለዚህ ተብ ካወቃችሁበት የትኛውም አልድባ ነው፣ የትኛውም አብረንታንተ ነው፣ የትኛውም አይበረስላሴ ነው። ብናውቅበት ሰማይ ነን አለ። እዚህ እንደተቀመጥን እኮ ነው። ሶስት ክንድ ከስንዝር ቁመታችን ሳንለቅ እኮ ነው። ምንም ሳይቀጠልልን እኛ ብናውቅበት እንደቆምን ሰማይ ነን። ለምን? አረ ከሰማይ ምን በልጣለን ይላል ሊቁ ማዝ ይናገር። ከሰማይ ምን በልጣለን ደግሞ ለሰማይ ነው። ሰማይ እኮ የሚገባ ፀሐይን የሚወጣበት የሚጠፉ የሚረግፍ ከዋክብት እኮ ነው የሚወጡበት። ብርሃና እንድናው ሲራክ ምን ይላል? ልቡ ለአብድ ሐጽጽ ከመ እንተ ወርህ፣ የሰነፍ ልቡ እያደረ እንደ ጨረቃ ብርሃን ይጎላል ይላል። ያላዋቂ ልብ እያደረ ይጎላል፣ እያደረ እንደ መጨመር። በኋላ ተመልከቱ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ከሰማይ የምንበልጣለን። ኧረ በዚህ ማማ የሚረግፉ ብርሃናት ነው። ለእኛ ግን የእውነተኛው ፀሐይ እውነተኛው ፀሐይ ክርስቶስ ካደረብን እኛ ከሰማይ የምንበልጣለን። ከፍ ብለን እንደናስብ አምላከ ቅዱሳን ይርዳን እና ጤዛ እንዳንልስ እግዚአብሔር ይርዳን። ደስታችሁን አስተካክሉ። አሁን ዛሬ የምነግራችሁ በሞት ይዣችኋለሁ። ደስታችሁን አስተካክሉ። ጥቂት ይሁላችሁ። ክርስቲያን የሚለካው በደስታውና በሐዘኑ ነው። ሞኝ ክርስቲያኖች መሆናችሁን የምታውቁት ይሁላችሁ። ብዙ ልትሰግዱ ትችላላችሁ። ብዙ ቀን አስቀድሳችሁ ሊሆን ይችላላችሁ። ብዙ ዓመት ኮርስ ተምራችሁ ሊሆን ይችላል። በጣም ብዙ ገዳማት ተሳልማችሁ ይችላል። የምትለኩት ሐዘንና ደስታን በመቋቋማችሁ ነው። ህዝብ ካልሆነ ግን ዝም ብሎ ወበቂሎ ተመልክቶ ወሶ በጸረቀ ፀሐይ መጽለው ነው። በቃ ፀሐይ ሲወጣ ጠወለገ። እንደዚህ ያለ አትክልት አትሁኑ። ቶሎ ደስ የሚላችሁ ቶሎ የሚከፋችሁ። የቀበሮ ደስታ አትደሰቱ። ቀበሮ ደስ ሲላት አይታችሁ አታውቃላችሁ? አታውቋትም? ቀበሮ ጣዝማማር ትወዳለች። ጣዝማማርም አታውቁም? ታውቃላችሁ? አቤት እነዚህ ሰዎች አበዙት። አሁንስ እንዳትሉ ምን ሁሉን አታውቁም። ምንድን ነው እንዲ? እሺ ታውቃላችሁ ጣዝማማር እንዴት ነው? ለምንድን ነው? እንዴት ሆኖ ነው የሚሰራው? አቤት ምን አላችሁ? ከመሬት ውስጥ። አይ አሁን አሸንፋችኋል። እሺ በጣም ጥሩ ነው። እና የጣዝማ ማር ቀበሮ ትወዳለች። እና ደስ ሲላት ጉድጓዱን ስታገኘው ረጣዝማ አገኘው እያለች እየዘለለች በዚያ ታች ስትዞር ውላ ስትመጣ ጉድጓዱ የለም። ይሄ ነው የቀበሮ ደስታ ማለት ነው። ኋላ የዘመኑ ክፋት ነው ይላሉ አባቶቻችን፣ ቀበሮ መብሰሏ ይላሉ። ኋላ ተማረችና ከስህተቷ ሌላ ብልሃት ዘየደች። የለም የለም፣ ደስታዬ ማሩን እያሳጣኝ ነው። እስኪ በሉ አንድ ጊዜ በሉ በሉ፣ ምኑን እያሳጣኝ ነው? ስትፈነጥዙ እኮ ማር ያጣችሁ ብዙዎች አላችሁ። የማይገባችሁን ስትዘሉ እውነተኛውን ደስታ አታችሁት። የሽንገላ ደስታ ቋጥራችሁ የቀራችሁ እንደዚህ ይሄ ዳንኪራው፣ ጭፈራው፣ ስካሩ፣ ሆዱ፣ ይሄ እንደው መጃጃጡ እንደው በሴቱም በኩል ራቁትን መሄዱም ጭምር የጉጅልነት እኮ እብደት ማለት ነው። እኔ እንደው መቤቴን አሁን ራቁታችሁ የምትሄዱት ሴቶች እብድ ነው የምትመስሉ። እብድ ድሮ እገሌ አብዶ ሲባል ማስረጃ ከተባለ ጨርቁን ጥሎ ነበር የሚባለው። አሁን ደግሞ ዛሬ እነ ገሊት ሰልጥ ነው ማስረጃ ጨርቃቸውን ጥለው። እንዴ ነውር አይደለም እንዴ? እብደት ስልጣኔ የሆነበት ዘመን አይደረስ ነው መምለክ አይደረስ እኮ ነው። ይህ ነው ጤዛ መላስ። እንደ ድንግል ማርያም ከእግር ጥፍራችሁ እስከ ራስ ጸጉራችሁ ለብሳችሁ እንዲው ተጀራገዱበት ተብላችኋልስ? ቆንጠል ቆንጠል እያላችሁ ጤዛ ማለት ይሄ ነው። ፈረንጆቹ ደግሞ ጤዛውን ያለሷችኋል እንጂ ማሩን አያቀምሷችሁም። ኃጢአቱንና ጅልነቱን ያስተምሩናል። ስልጣኔያቸውን እኮ አይነግሩንም። እንዴት ሀብታም እንደሚሆኑም አይነግሩም። እንዴት ጅል እንደሚኮን ግን ይነግሯችኋል። እናንተ ጤዛውን ትለሳላችሁ። ወጣቱ ይሄን የተሸወደው አሁን ስለ ጠጉር መቁረጥ የምንነጋገርበት ነበረ። እብደቱን ስልጣኔ መስላችሁ፣ ጤዛውን መጠጥ መስሏችሁ የያዛችሁት ስንቶች አሉ። ያንን አርግፋችሁ ጣሉት። ከዚህ በኋላ እኔ ጤዛ ልስም ከባህሩ እጠጣለሁ በሉ። የህይወት ውሃ ክርስቶስን እጠጣለሁ እንጂ ጤዛ ልስም ብላችሁ ለህሊናችሁ ነው፣ ለእኔ አትንገሩ። እንደዚህ አበሉት። አላ ቀበሮ እንኳን ስትበስል ማትበስሉ ሞኞች። ቀበሮ በሰለችና አይ ደስታውን ልደሰት ግን እንዳይጠፋኝ በሁለት እግሬ ከጉድጓዱ ላይ ቁርን ቁሜ ልዝለል አለች። በሁለት በኋላ እግሯ ከጉድጓዱ ላይ ቁማ በፊት እግሯ ረጣዝማ አገኘው እያለች ዘለለች። እንዲያ ነው ይዞ መዝለል። እስኪ በሉ እሱ ነው ደስታ ማለት ነው። ጥሎ መዝለል አይደለም።
ዘሎ ዘሎ በደስታው ረሃብ ስትመጡ የባስ ደስታው የጎዳችሁ ድካም ይበዛል። ዓለም እኮ አስደስታት ደስታ አደከመቻችሁ። አሁን እኮ ብዙ ሰው ደካማ ነው፣ ቁሞ ማስቀደስ አይችልም። ግን 20 አመቱ ነው ገና፣ ግን 22 አመቱ ነው። ከባህር እንደወጣ አሳ ዝልፍልፎች ነን። መንገድ እንኳን መሄድ አንችልም፣ ቁመን መጸለይ እንኳን አንችልም። ለዚህ አይደለም እንዴ ንስሐ አባት የምትለዋውጡት እንደ ልብስ? አባገሪ አያካብዱም እያላችሁ አባገሪ እንኳን እንዲያው ክፉ ናቸው ይባላል። ከበድ ያለ ቀኖና የሚሰጠንን እየጠላል እና አባም እችን ስለሚያውቁ ቀለል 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 ችግር የለም ወለተ ማርያም ሶስት ቀን ከጾምሽ ይበቃሻል። አይበቃም፣ አይበቃም። ማወቅ አለባችሁ። ቀላል ይሄ የሚያሳየው የመጨረሻ ወድቀን ማለቃችን ነው። እናንተ ግን አባገሪ አዛኝ ናቸው፣ አዛኝ ናቸው። እውነታቸው ነው። ግን ተመልከቱ፣ አዛኝ ስለሆኑ ሳይሆን ጅልነታችን ስለተረዱ ውድቀታችን ስለጨመረ ነው። አሁን ጥንክርና ቀረ፣ ጾሙም ይቀነስ፣ እንትኑም ይቀነስ፣ እንትኑ ይወቅ። ይሄኮ ምንድነው መሰላችሁ? ደስታ አድክሟችሁ ነው። ዓለም በደስታ ስላደከመቻችሁ እንኳን ከበድ ያለ ስራ ከበድ ያለ ስብከትም እኮ አትወዱ። እንቅልፋችሁ ነው የሚመጣው። እንዴት ብሎ ይሰማል? ከቃሉ ጋር ናችሁ። አልቦ ዘይወዲ ወይን ሐዲስ ውስተ ዝቅ ብሉይ። አዲሱን ወይን ባሮየ ማሰሮ የሚጨምር የለም። እንዴት ዝቁ ይነቅ ወይኑ ይትካው። ማሰሮ ይሰነጠቃል፣ ወይኑም ይፈሳል። ኃጢአት ያስረጀው ሰውነት ወይን የክርስቶስን ቃለ እግዚአብሔርን ቋጥሮ መቆየት አይችልም፣ ያፈሰዋል። ለጊዜው እኮ ነው የምትረኩት። አሁን እናንተ ስብከትም ስንሰበል ለጊዜው እንረካለን። እንዲሁ ሳምንትም ከጠበቀን ጥሩ ነው። አንድ ቀን የሰማነው አይጠብቅም። ወዲያው ረስተ ነው እንጣላለን፣ እንፎክራለን። በህይወትም ስለማንለማመደው ስለማንጀምረው አን እህል ነው እንጂ የሚደልበው ቃለ እግዚአብሔር ለነገ አይደለም። ዛሬ የሚበላ ዛሬ የሚጠጣ ነው። ሰምቶ ሰብስቦ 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 አንዳንድ ጊዜ ሰምታችሁኛል። የምንሰማውን ነገር በህይወት መጀመር እንዴት በጎ መሰላችሁ። እና አርጅተናል። እስኪ አርጅተናል በሉ። ምን እንደደረክ ካላችሁ መታደስ ይጠበቅብናል። ማንም ይታደስ? ሰው ይታደስ። ሰዎቹ በዝል ላይ ሰውነታቸውን አስረጅተው እነሱ ተሰንጥቀው ሲያፍስሰው ሲጨርሱት ሁሉም ሰንጣቃ ነው አሉ። የንታ ሊገልቀውን ትዝራ አሁን እኮ ሁሉም ስንጥቅ ነው አሉ። ምንም እንደው በየቦታው ተሰንጥቆ አልቋል። እሚይዝ የለም፣ የሚቋጥርን ስራ ጠፍቷል። ወይን የምናስቀምጥበት የትም አልተገኘም። በገዳምን ፈልጉ አይገኝም። በየትኛውም ፈልጉ፣ በቆብ ሰፈርን ፈልጉ፣ በቀሚስ ሰፈርን ፈልጉ፣ በነዲያቆን ሰፈርን ፈልጉ ነው። ዲያቆኑንም እኮ ያጠፋችሁት ሴቶች ናችሁ። አይፈረድም። እንዲያው አትቆጡኝ በሞቴ እናንተ እኮ ናችሁ። አቤት ዲያቆን ድምፅ ሲያምር ስልክህን ስጠኝማ እያላችሁ እናንተ እኮ ናችሁ ያጠፋችሁት። ጸበል እርጭልኝ እያላችሁ ያለ ስልጣኑ እያስገባችሁ ምልጭ አድርጋችሁ ያጠፋችሁት እናንተ ሴቶች ናችሁ። እውነት ነው ማለት አትቆጡ ማለት ያጠፉትን ነው። እናንተ አላጠፋችሁም፣ ያጠፉትን ነው። መነኮሳትን ከክብር ያስጣላችኋቸው እናንተ ናችሁ። እየቀረባችሁ ብቻችሁን እየሆናችሁ ኃጢአት እንዲሰሩ የምታደርጓቸው እናንተ ናችሁ። አንድ ካህን ከአንዲት ሴት ጋር ኃጢአት ቢሰራ ስንት ኃጢአት እንደሚሰራ ታውቃላችሁ? እንደናንተ ብቻ ዝሙት ሰርቶ የሚቀር በዝሙት ኃጢአት ብቻ የለም የሚጠየቅ፣ በዝምድና ኃጢአት ይጠየቃል። ማንኛውም ካህን ለክርስቲያን ሴት አባቷ ስለሆነ፣ ስለዚህ ከልጁ ጋር ተኛ ተብሎ በዝምድና ማፍረስ ይጠየቃል። ለክፋት አብነት ሆንካት ተብሎ ይጠየቃል። ለክፋት አብነት ሆንካት ተብሎ ማለት ከካህኑ ጋር ኃጢአት ከሰራች ከሌላ ጋር ኃጢአት ለመስራት ምንም ገደብ የላትም። እዚያ በኋላ እነ ቄሴና አባኳ እንዲያደረጉ አይደል እያለች ማለት ትጨምራ፣ ንስሐ እንዳትገባ መሰናክል ይሆናታል ማለት፣ ከሌላ አባት እኳ እንዳትናዘዝ ይሆናታል። በዚያውም እንዲያ የሆናችሁ ካላችሁ መቼም ብትወድቁ መቼም ንስሐ ግቡ እንጂ በአንድ በሁለት ሰው እያመካኛችሁ ከቤተክርስቲያን ባጠፉ ለራሳችሁ ብታውቁበት ጥሩ ነው። አንድ ሰው ቢያሰናክላችሁ ሁልጊዜም ግን ከቤተክርስቲያን አትጥሩ። አላችሁ የላችሁ? በዚህ ይጠየቃል። ይህ ብቻ ደግሞ አይደለም። አንድ ካህን የክርስቶስ አጭታ ነው። ፋርኩክሙ እንዳለ ቅዱስ ጳውሎስ ሰባኪ በአጭታ ነው የሚመሰለው። ትዳር ሲመሰረት በአጭታ ይመሰለ። አጭታ ሙሽሪትን ለሙሽራው ያቀርባል እንጂ ለራሱ አያደርግም። ስለዚህ ተመልከቱ፣ አንድ ካህን ከአንዲት ሴት ጋር ኃጢአት ቢሰራ የክርስቶስን ሙሽራ ቀማ። ወደ ወንድምህ ሚስት አትሂድ፣ ወደ ባልንጀራ ሚስት አትሂድ የሚለውን አታመንዝር የሚለውን ጨምሮ ሳተ። አምስት ስድስት ኃጢአት፣ ጽድቅ ጽድቅን እንደሚጠራው ኃጢአት ኃጢአትን ይጠራል። ስለዚህ ሁላችሁም ለሰው መሰናክል ላለመሆን ጠንቃቆች መሆን አለባችሁ። ከቃሉ ጋር ናችሁ።
እግዚአብሔር ከሁላችን ጋር ይሁን። ስለዚህ ጤዛ ከመላስ ይሰውረን። ይህ ጤዛው አባብሎናል በእውነቱ ማለት ነው። አሁን ጤዛው ብታዩት ቤተ ክርስቲያን እንኳን ሰው ትግስት አጥቶ መቅደስ አቀርቶ እንደሆነ አላውቅም እንጂ መቅደስ ነው እንደው የቀረው እንጂ ሰው እዚህም ሆኖ ኢንተርኔት ከፍቶ ለማየት ይፈልጋል። የጤዛው ደስታ ይናፍቀዋል። አባሩ ውስጥ ተቀምጦ ማለት አባሩ ተቀምጦ ሁለተኛው የህይወት እንጀራ እየተፈተተ ቁርሳችሁን ታስታውሳላችሁ። እሁድ ሰው መጠጡን ያስታውሳል። ይሄ ነው ጤዛን መላስ ማለት ይሄ ነው። እና ጤዛ ከመላስ ይሰውረን። በሌላ በኩል ደግሞ ምን መሰላችሁ? ጤዛ መላስ ደግሞ ጥሩ ነው ይተረጎማል። ይሁላችሁ መጽሐፍ እንደዚህ ነው የሚተረጎም። ማለት ምን ማለት የመሰላችሁ? አንድ ነገር እዚህ እንደዚህ ብሏል ተጣላ አይደል አይባልም። መጻሕፍት አይጣሉም። አንስታሲዮስ የሚባል ሊቅ ምን ይላል? መጻሕፍት ተጣልተው አያውቁም። እኛ ከነሱ ጋር ስለተጣላን እነሱ የተጣሉ መስለው እየታዩን ነው እንጂ ብሎ ይነገራል። መጻሕፍት አይጣሉም። ስለዚህ ምን ማለት ነው? አሁን በአንድ በኩል ጤዛው የዓለም ደስታ ነው አለ። በአንድ በኩል ስንተረጉመው ደግሞ ጤዛ የተባለ ክርስቶስ ነው። ጠል ይባላል። ከዓለም ኃጢአት ነፃ የሆነ በአንደበቱ ሐሰት በሰውነቱ ክፋት የሌለበት እውነተኛው ጠል ለምሕረት የተጠሙ ነፍሳት የረኩበት በመከር ዝናብ በሌለበት ወራት የዘነበ ጠል። በነገራችሁ ላይ የመከር ወቅት የምትባል ድንግል ማርያም ናት። ማይረረ ትንቢት ማርያም ዘመነ ጽጌ እንግዳ ይላታል ደራሲው። የዘመን ወቅት በመከር ክረምት የተዘራው ታጭዶ በመከር እንደሚበል አሁን በዳርና በተሳስ እንደሚበላ ሁሉ ነቢያት የዘሩት ትንቢት የታጨደባት የጥጋብ ዘመናችን ድንግል ማርያም ናት። እመቤታችን እኮ አማላጅ ብቻ ሳይሆን እድሜያችንም ጭምር ናት። እውነተኛ ይቱ እድሜ የበረከት ዘመናችን እሷ ናት። በእሷ ዘመን እህል ተገኘ። ድርቅ በነበረበት ዘመን እህል የለም። 5000 ዘመን ድርቅ የመታው ዘመን ነው። አሁን ግን ህዳርና ታይሳስ መከር እንደሚታጨድ በጠል ዘመን ወላዲት አምላክ የ5000ን ዘመን ጠል ክርስቶስ ወርዶባት እውነተይቱ ጸምር ጻዳ ከእሷ እውነተኛይቱ መንቀል እሷ ሆና እውነተኛይቱ ብዝት ግምጃ እሷ ሆና ጠለ ምሕረት ወልደ እግዚአብሔርን ጠጥተን ጽማችን የተወገደበት እሱም እንደተናገረ በዕለተ ዓርብ ተፈጸመ ሁሉ እንግዲህ ጥም ይብቃ ብሎ 5000 ዘመን በቃ እንግዲህ ማጠጡ እንግዲህ ማብሉ ረሃቡ እንግዲህ ይብቃችሁ እንደተናገረ ጠል እሷ ናት። ወፊቱም እሷ ጠል ክርስቶስ ነው። ወፍ የተባለች እመቤታችን ናት። ከባህሩ ነፃ መሆኗ ከዚህ ዓለም ኃጢአት ነውር የሌለባት መሆኗ ነው። ከቃሉ ጋር ናችሁ። ከዚህ ዓለም ኃጢአት ከሐሳቡ ከተግባሩ ከአዳም ኃጢአትም ነፃ መሆኗን ያሳያል። ወጣ አፈማህፀኗን ወደ ምስራቅ አዙራ ትቆማለች። ነፋስ ከፀሐይ ብርሃን ያመጣና በማህፀኗ ውስጥ ይቀርጸዋል። በቀኝ ጎኗ እንቁ ትጸንሳለች ይላል። ያንን እንቁ መልሳ ባህር ውስጥ ገብታ ተወልደዋለች። ከባህር ውስጥ ያልወለደችውን እንቁ ያ ከባህር ውስጥ ያልጸነሰችውን እንቁ ባህር ውስጥ ገብታ ትጸንሰዋለች ተወልደዋለች። ማለት ከዚህ በኃጢአት በዘር በሩካቤ ያልጸነሰችውን ክርስቶስን በዚህ ዓለም ወለደችው። ናሁ ሰማይ ናሁ በኤፍራታ ወረከብናሁ ውስተው መገዳም በጫካ ውስጥ አገኘ ነው። ጫካ የተባለ ድንቁርና የበዛበት ያለም ባህር ውስጥ መውለዷ ተመልከቱ። ባህር ውስጥ ሲወለድ እንቁ ነው። እንደው ግሩም ነው። በእርግጥ በዚህ ዘመን ሁሉም መምህር አይደል? በጣም ችግር ዘመን መሰላችሁ? አንድ ሳምንት ሰርከ ጸሎት የተማረ ሰው እዚያ በኋላ ሰባኪ ያላረጋችሁ ታልቄ ነው የምሞት። ይሄዳ ነው በእውነቱ ማለት ችግር ነው። ከቃሉ ጋር ናችሁ። ከእውቀት ብዙ ይሰውራችሁ። በጣም በዚህ ዓለም ደፋር ሰው ማለት ምንድነው? ደንቆሮ ሰው ነው። ድንቁርና አንዱ ችግሩ ደፋር ያደርጋል። በጣም ደፋር። ማርያም እኔ ጋር እኩል ናት ያስባለ እኮ ድንቁርና ነው። አይ ድንቁርና ጀግናው ስንቱ ደፋር አደረገው እኮ። ፈሪ የሚያደርግ ደግሞ ጥበብ ነው። ጥበብ እየፈራ ይሆናል። ሀጥ ደፋር ነው። ምን አባቱ በሞት ይላል። ጻድቃን ደግሞ እግዚኦ ይትቅሰፈኒ በመዓትከ ይላል። አቤቱ በመዓትህ አትቅሰፈኝ ይላል። ኃጢአተኛ ደግሞ ምን አባቱ ለዚህ ይቀር ያለም ይቀር መስሎ አልተከትሎ ነው የሚሄድ። ጓዙ ይከተልሃል፣ እዳ ይከተልሃል። ካወቅክበት ነው ለዚህ ይቀር ያለም ማለት ይች የሚቻለው። ወደ ሀሳቡ እንምጣ። አሳ የተባለ ራሱ ክርስቶስ የክርስቶስ ስጋው ነው፣ የለበሰው ስጋው። እንቁም የተባለ እሱ ነው። በቀስት የተወጋ ማለት ምን ማለት ነው? በቀስት መወጋቱ ማለት እሱ ተሰቀለ፣ ስጋው ተበላ። እንቁ ከነጋዴ ነጋዴ የተባለ ነጋዴ የተባሉት ሐዋርያት ናቸው። ሐዋርያት ጥቂት አሳ ጥለው ሄደው እንቁ ገዝተው ተረከቡ። እንቁ ማን ነው? ያ ክርስቶስ ነው።
አሳጥማጆች ነበሩ። የሚሞት አሳጣሉና ተከተሉና የንቁ ባለጸጎች ሆኑ። ያንቁ ማን ነው? ክርስቶስ። ቢታም አሳው ቢበዛ ሆድ ይሆናል እንጂ ሌላ የሚሆነው ነገር የለም። እንቁ ግን አስተውሉ፣ እንቁ ቢታመሙ የሚፈውስ፣ ቢደህዩ የሚያበለቅጽግ፣ ቢራቆቱ የሚያለብስ፣ ጌጥ የሚሆን፣ ብርሃን የሚሆን እንቁ አገኙ ከአንዲት አሳ ወጥተው። ለዚህ ነው ሟች ነገራችን ስንቶ ብዙ ነገር ይዘን እንመለሳለን። ክርስትና እግዚአብሔር ቸርነቱን ልብ ብላችሁ ተመልከቱትማ። የእግዚአብሔር ሰዎች እግዚአብሔር ሳንቲም ስጡ፣ አስራተ ኩራት አውጡ ወይም ሌላ ነገር የሚለው ከኛ ለመቀበል ፈልጎ አይደለም፣ እንድናተርፍ ስለሚፈልግ ነው። ጥቂት ተቀብሎ ብዙ መስጠት ስለሚፈልግ ነው። ይህንም በ24 ሰዓት ውስጥ አንድ ሰዓት ጸልዩ የሚባለው ቢያንስ አንድ ሰዓት ጸልዩ የሚባለው ምን ማለት መሰላችሁ? አንድ ሰዓት ለእግዚአብሔር ሰጥተህ 23ቱን እንድታተርፍ ነው። ነገር ግን በቀን አንድ ሰዓት አልጸልይም ስትል አንድ ሰዓት ስለነፈቅ 24ቱንም በመከራ ታሳልፋለህ። 24ቱን በብኩንነት፣ በማውራት፣ በመዞር፣ በመተከዝ፣ ወሬ በመመልከት፣ አይናችሁን በቴሌቪዥን በማፍዘዝ ብቻ ያልፋል። አንዷን ከሰጣችሁት ግን 23ቱን ይባርካል እግዚአብሔር። እግዚአብሔር በጊዜም እንድንነግድ ይፈልጋል። የጊዜም ትርፍ አለው። ሐዋርያት ነጋዴዎች እንቁን ገዙ። ቀስት ደግሞ መልሰው ሲተረጉ ከነጋዴ ወደ ነጋዴ ማለት ከሐዋርያት ወደ ሐዋርያውያን አበው፣ ከሐዋርያውያን አበው ወደ ሊቃውንት፣ ወደ መነኮሳት፣ ከዚያ ወደ ምዕመናን፣ ከነጋዴ ወደ ነጋዴ፣ ከዚያ ወደ መምህራን፣ ወደ ካህናት፣ ከዚያ ወደ ምዕመናን ደረሰ። እግዚአብሔር ይመስገን። ሁላችሁም አንድ ትልቅ ጸጋ የሚሰጥ እንቁ አላችሁ። ሁላችሁም ዛሬ ሀብታሞች ናችሁ። ያ ማን ነው? እንቁ አላችሁ። ወርቅ የላችሁም፣ ብር የላችሁም፣ ነሐስ የላችሁም፣ ቤት የላችሁም፣ ልብስ የላችሁም፣ ግዛት የላችሁም፣ ሹመት የላችሁም። ከሁሉም ጠቅሎ የሚይዝ እንቁ ግን አላችሁም። ያም ክርስቶስ ነው። ነጋዴዎች አደረሱን። ይህንን ንግድ እንድታውቁት ነው። ንግዱ ጥሎ በመሄድ ነው። የራስን ጥሎ በመሄድ የእግዚአብሔርን ማምጣት፣ የእግዚአብሔርን። የእኛ ጥቂት ነው፣ እግዚአብሔር ብዙ ነው። ራሱን እኛ እኮ የእኛ የሆነውን ስንቶ የእግዚአብሔርን ጸጋ ብቻ አይደለም የምናገኘው፣ እግዚአብሔርን ራሱን ነው የምንረከበው። የምንወርሰው የእግዚአብሔርን ገንዘብ አይደለም፣ እግዚአብሔርን ራሱን ነው። ርስታችን ሁሉ እሱን ራሱን ሊተሰተ ትመልከቱ መክፈልተ ርስቴ ወጽዋዬ ቅዱስ ዳዊት ርስቴም ጽዋዬም ድርሻዬም እድል ፈንታዬም አንተ እግዚአብሔር ነህ ብሎ ይነገራል። አላችሁ ቀስት የተባለው ምንድን ነው? ምን ይመስላችኋል? ቀስት የተባለው እንቁ ክርስቶስ፣ አሳው የተባለው ደግሞ እንቁን የዋጠው የተባለ ስጋን የለበሰ መለኮት ወይም ስጋን የለበሰ መለኮት ከመለኮት ጋር ተዋህዶ የከበረ ስጋ። ቀስቱ ምንድን ነው? ስጋውን ደሙን ለመብላት ቀስት ያስፈልገናል። የክርስቶስን ስጋ መብላት የምንችለው በቀስት እየወጋን ነው። ቀስት የተባለ ፍቅር ነው። ፍቅር ነው። በፍቅር ቀስት እየወጋን እንቀበላለን። አይሆንላችሁም እናንተ የረከሳችሁ የጎሰቆላችሁ፣ እንኳን የኔ ስጋ የምድር እንጀራ አይገባችሁም፣ በደለኞች ናችሁ እንዳይለን ቀስ እንልና ቅዳሴዋን ቀድሰን ወደ መጨረሻ ስንደርስ በከመ ምሕረት እንለዋለን። ይችናት ቀስቷ ማለት ነው። እንደ ቸርነት ነው እንጂ እንኳን ያንተ ስጋ ዳቦስ ቂጣስ ይገባናል፣ ውሃስ ይገባናል፣ እንኳን ያንተ እንደመጠጠል እንደ ቸርነት ነው እንጂ ብለን በዚች ቀስት እየወጋን እንቀበላለን። የታደልን እኮ ነን ማምላክ። በሌላ ምንም ሳመጣ ሳኖር እንደ ቸርነትህ። እስኪ እንደ ቸርነትህ በሉ። ምን አላችሁኝ? እንደ ቸርነት እያላችሁ ቅዱስ ስጋውን ክቡር ደሙን ተቀበሉ። የምትሰሙትን ነገር ዛሬ ጀምሩት። ሐኪም ሲላችሁ ጧት 2 6 ሰዓት 2 ማታ 2 ሲላችሁ ወዲያው ተወጧታላችሁ እየሮጣችሁ። እኛም እኮ ሐኪሞች ነን፣ ከፋንም በጀንም። እግዚአብሔር ህክሙ ብሎ አሁን ህክምና እየሰጠው ነው። በእኔ ልብ እኔ አይደለም የምሰጠው፣ እግዚአብሔር ነው። እናንተም ልትታከሙ ነው የመጣችሁ። የምሰጣችሁን መድኃኒት ካልወጣችሁ እንዴት ልትሆኑ ነው? ጧት 2 ማታ 2 እስኪ በሉ እንድትውጡት የግድ ክኒን ላድርገው እንዴ? እንዲሁ እኮ አይደረስም። ቁረቡ እያልናችሁ ለምን አትቆርቡ? ቁረቡ፣ ቅዱስ ስጋውን ክቡር ደግሞ ተቀበሉ። እግዚአብሔር ከእናንተ ጋር ከሆነ ሁሉም ነገር ያልቅለ፣ ሁሉም ነገር ያበቃል። ስለምንም ነገር ማለት ነው የምትጨነቁን ነገር ሁሉ በእግዚአብሔር እጅ ያለ ነው። ዘንዶ አይጎዳችሁ፣ እሳት አይጎዳችሁ፣ በረዶ አይጎዳችሁ። ለምን? የዘንዶ ፈጣሪ፣ የበረዶ ፈጣሪ፣ የእሳቱ ፈጣሪ፣ የብረቱ ፈጣሪ፣ የጦር የመሳሪያው ፈጣሪ፣
ጥይትም የእግዚአብሔር ፍጥረት ነው። የዚህ ሁሉ ፈጣሪ ከኛ ጋር ከሆነ የሚያስጨንቀን ነገር የለም። ነገሩ ግን ሳንታጠቅ ይወጣን። ያ አንዳንድ ጊዜ ሰምታችኋል፣ አንድ ሀሳብ አለ፣ ቤተክርስቲያንን መጠበቅ አለብን ይባላል። አዎ፣ መደራጀት አለብን። አዎ። እና ምን እናር ተደራጅ ተነሳ እንግጣ። ማን ነው የምንገጥም? ምን ማለት ነው ይሄ? እስራኤል ወደ ከነአን ሲጓዙ መንገድ ላይ አይ እንግዲህ በከነአን የተሰበሰቡት ሰዎች በጣም ኃያላን ስለሆኑ አንገበ እንመለስ ሀገራችን ሲሉ፣ በዚህ እግዚአብሔርን አስከፉት። ሲያስከፉት ምን ሆነ መሰላችሁ? እንደገና ተመክረው ሰሙና ምናሉ፣ አሁን ሄደን ልንገጥም ነው እንዲያውም አሉ። ታው እግዚአብሔር ከእናንተ ጋር አይደለምና አትውጡ አላቸው። እስኪ በሉ እግዚአብሔር ከእናንተ ጋር አይደለምና አትውጡ አላቸው። እምቢ ብለው ገጠሙ፣ ተሸንፈው ተመለሱ። እግዚአብሔር የሌለበት መደራጀት አይጠቅምም። እግዚአብሔር የሌለበት ህዝብ ቤተክርስቲያንን መብቷን ማስቆም አለብን ብለን ተደራጅተን አንድ ሆነን ማህበር በየቦታው ብንመሰርት የማይቆርብ ክርስቲያን እንደ ገለባ ይታጨዳል እንጂ ምንም አይጠቅምም። ስጋው ደሙን ያልተቀበለ ክርስቶስ እኔ እኮ ክርስቲያን ስጋውን ደሙን እኮ የምንቀበለው ለጽድቅ አንድ መስፈርት ስለሆነ አይደለም፣ ከእግዚአብሔር ጋር መኖር ስላለብን ነው። እግዚአብሔር ከእኛ ጋር እንዲውል እንዲያድር ከፈለጋችሁ ቅዱስ ስጋውን ክቡር ደሙን ተቀበሉ። የእግዚአብሔር ሁኑ። የእግዚአብሔር ሳትሆኑ እግዚአብሔርን ቤተክርስቲያን አትጠብቁ። የእግዚአብሔር ነው። ወጣቶች አሁን በእውነት የወጣቱ ቅናት እጅግ የሚያስደንቅ ነው። ወጣቱ ቤተክርስቲያን ተደራጅቶ እየጠበቀ ያለ ከሰዓቱም የሚገቡ አሁን እርግጠኛ ነኝ። እሳት ቢነድ እኔ እንደው አልገኝም፣ ጸሎት ላይ ነኝ ልል ይችላለሁ ቤቴን ዘግቼ። መቼስ መነኮሳት የምናመካኝበት ጸሎት ላይ ናቸው አባድን እንባለ ተኝተንም ሊሆን ይችላል። ተመስገን ነው ግን እግዚአብሔር እንዲያርጎም ያኖራል። ግን ደግሞ ጸሎት ላይ ያሉም አሉ፣ አይዟችሁ። ደግሞ በዚያውም ደግሞ አንድ ጥሩ ነገር አለ፣ ብንሞትም ጸሎት ላይ ናቸው ነው የምትሉል። ተመስገን፣ ይህም ጥሩ ነው እኮ። ታምም የተኝቸን ቢሆን አባ ጸሎት ላይ ይሆናሉ ስትሉኝ፣ እናንተ ሳታዝኑልኝ ስትቀሩ እግዚአብሔር እንዲያዝንልኝ ይሆናለሁ ማለት ነው። ተንከባካቢ ሲበዛ የእግዚአብሔር ቸርነት እንዲርቅ ይሆናል። ሰው ግን መከራ ሲበዛበት እግዚአብሔር ያዝንለታል። እና ጥሩ ነው በዚያው። ስለዚህ እግዚአብሔር ሰዎች፣ ወጣቶች ቅናታችሁ ጥሩ ነው። ለቤተ ክርስቲያን አሁን ሁላችንም አንድ ሆነን ያለችብንን መለያየት አጥፍተን አንድ እውነት እንዳይመስላችሁ፣ እኔ እውነቴን ነው። ክርስቲያኖች ልብ ብላችሁ አስቡ። ዲያብሎስ በዘር እያመካኘ የሚከፋፍለን ለእናንተ ዘር ተጨንቆላችሁ እንዳይመስላችሁ፣ ክርስትናችን ማጥፋት ስለፈለገ ነው። እና ለእናንተ ጥብቅና እየቆመላችሁ እየመሰለ ከቤተ ክርስቲያን የሚያወጣችሁንን ዲያብሎስ ልብ ብላችሁ ልታውቁት ይገባል። ያንን ደግሞ መዋጋት የምንችለው በሕግም ሆነ በየትኛውም ቦታ ጎበዞቹንን ማሸነፍ የምንችለው ክርስቶስ ከእኛ ጋር ከሆነ ነው። ስለዚህ ዛሬ የምነግራችሁ ክርስቶስ ከእኛ ጋር እንዲሆን እንስራ። ያም ቢያንስም ቁረቡ፣ ቢያንስ ቁረቡ። ከዚህ በላይ ማምናለሁ ራሴና ያረምኩት ይቅር በሉ። ከዚህ በላይ የለም። እንድንቆርብ እግዚአብሔር ይርዳን። እንዴት ብለን ካላችሁ እንደ ቸርነቱ በሉ። እስኪ በሉ ይሁላችሁ በሉ። አሁን እንግዲህ ሰምታችኋል አይደለም? እርግጠኛ ነኝ በቃ የነነው ስንገናኝ ሁሉም ሰው ንስሐ ገብቶ ነው የሚቆይ። እስኪ ሁላችሁ እሺ በሉ። ይገርማል። እሺ አለመላታችሁ ያላላችሁት በሉ። ባትሉ ግን ሰይፍ ይበላችኋል። እሺ በሉ አለ እግዚአብሔር አይደል? ካላላችሁ ራሳችሁ ታውቃላችሁ። አሁን የቤት ስራ ሰጥቻችኋለሁ። እንዲያውም የበዛ ነው። እኔ እንዲያውም ስመ እግዚአብሔር ጠርቼ ነው የምነግራችሁ፣ በእግዚአብሔር ብዬ ማለት ነው። ለራሳችሁ ያልሆናችሁ ለማን ልትሆኑ ነው? ቅዱስ ስጋውን ክቡር ደሙን ተቀበሉ። አትቁሙልን ለእኛ ለቤተ ክርስቲያን፣ ለቀዳሹ፣ ለካህናቱ፣ ለእኛ መብት አስከባሪ አትኑ። መጀመሪያ የራሳችሁን መብት አስከብሩ። የቤተ ክርስቲያንን ካርታና ፕላን እናስመልሳለን ከማለታችሁ በፊት የራሳችሁን ካርታና ፕላን አስመልሱ። ራሳችሁ የተዘረፋችሁ ናችሁ። ዲያብሎስ ጸጋችሁን ዘርፋችኋል። ለቅዱስ ስጋ ለክቡር ደሙ የተነጠቀው ጸጋችሁ መመለስ አለብን። እኛ እኮ እሳት የሚፈራን ጀግኖች ነበር። ዛሬና ይሁንና እኛ ባህር የሚፈራን ጀግኖች እኮ ነን። በረዶ የሚፈራን፣ አንበሳ የሚፈራን። አላያችሁም እንዴ? አልሰማችሁም እንዴ? እነ አባ ሳሙኤል ዘው አልድባ አንበሳን የጓዛቸው መጫኛ ሲያደርጉት ሰምታችኋል እኮ። ባህር ፈርቷቸው እሳት ይዘው ገብተው እሳቱን ሳያጠፉ እነ አባ ሳሙኤል ከባህር ሲወጡ አልሰማችሁ? የሳሙኤልን መጽሐፍም አልደመስስም ብሎ ብራናቸውን ሳይነካ ቀለሙን ሳይደመስስ
አደራ ሲያወጥ አታስም አታውቁ? እኛ እኮ ተራራ የሚፈራን ሰዎች እኮ ነን። እኛ እኮ ካፈር የተፈራ ጠበንጃና ጥይት የሚያስፈራራን ሰዎች አልነበርንም። ወረድንና ከዚህ ደረስን። ለራሳችሁ ለልና አሰቡ። እኔ ወነቴን ነው ብታውቁበት። ነገ እናንተ አይደለም ዛሬ ግን እናንተ ነው። እንድትመለሱ አምላከ ቅዱሳን ይርዳችሁ፣ ሁላችንንም ይርዳል፣ እኔንም እናንተንም ይመልሳል። በፍቅር በቀስት ይወጋችሁ ተቀበሉ። ማረኝ በሉት። እንደ ክርስቶስ ያለ ቸርማን አለ መሰላችሁ? በመጣንበት ጊዜ የሚቀበል አይዟችሁ። ክርስቶስ እኮ የውሃ ምንጭ አይደለም። የውሃ ምንጭ ቢሆን ሶስት ሰው ሳይጣጣብበት ይደፈርሳል። ክርስቶስ ግን ሁላችንም ብንገባበት የማይደፈርስ ባህር ነው። እንግባ፣ ይጠበን፣ ያንጻል። ምንጨነቃችሁ አብልታችሁ ይጽደቁ አላላችሁ? በልታችሁ ይጽደቁ አለ እንጂ በልታችሁ ይጽደቁ ላላምላክ ምን ነው በእውነቱ ምን ስጡኝ አለ? ከጣታችሁ አንዱን ስጡኝ አለ? ጠጉራችን እንኳን የማይፈልግ እኮ ነው። የጠጉራችን ብናኝ የጥፍራችን ቁራጭ እኮ አይፈልግም። የሚፈልገው እኮ እንድንበላው ብቻ ነው። የሚፈልገው እንድንጠጣው ብቻ ነው። ውረሱኝ እንጂ አውርሱኝ ላላምላክ፣ ልስጣችሁ እንጂ ስጡኝ ላላባ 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 ላላላባት እሱን ካልተከተላችሁ ምን ይወጠን ይሆን? እና ወገኖች ዝንቱ ዘመን ድል ውእቱ ለዘ ይፈቅድ ንስሐ ይላል ዮሐንስ እስክንድርያ ሃይማኖተ አበው ላይ። ይህ ዘመን ለተዘጋጀ ሰው የተዘጋጀ የተደላደለ ዘመን ነው። የጥጋብ ዘመን ነው፣ የረሃብ ዘመን አይደለም። ክርስቶስ የተጠገበበት ዘመን ነው። እና እግዚአብሔር ነፍስ የነፍሳችሁን ራብ ይክላላችሁ ወገኖች፣ የሁላችንም ይክላልን። ሌላው ደግሞ ይኸውላችሁ ወደ ነገር የመለወት መጣውላችሁ። እንቁ የተባለ የክርስቶስ ወንጌል ናት። ነጋዴዎች የተባሉ መምህራን ናቸው። ቀስት የተባለ ደግሞ ምን ማለት ነው? አሳጥማጆች ደግሞ የተባሉ ፍቅር ያላቸው ደቀ መዛሙርት ናቸው። ቀስታቸው ምንድን ነው? ፍቅር ነው። የኔታ ይላሉ፣ አንተ ወግድ ሌባ አፈሪያ ብላ ይሄ ሰነፍ ይላሉ መምህራኑ። በእውነቱ ይጋረፋሉ፣ ጆሮ ይጨብጣሉ። አሁን እናንተን አሁን ሁላችሁንም እየሰማችሁ ነው ሁላችሁንም ትናንትና ያስተማርኩትን ብጠይቃችሁና በሉ አሁን ትናንት ያስተማርኳችሁ ስለጠፋችሁ ተንበርከኩና ልግረፋችሁ ብትሉ እንዴት ትላላችሁ? እንቅጫን አስቡ። በሞት አንድ ሰከንድ አስቡ እስቲ። ደግሞ ብለው እኛ ሙዳየ መጽዋት እያስገባን አጠገብናቸውና እንግረፋችሁ አሉን አይደል? እኛው በገዛ ነው ካባ እኛው ባፈረጠው ነው ክንድዶ አይደል ምትሉ? እኔ ስማር እኮ እንደዚያው እኛ ነው የተማርኩት። እኛ ስንማር እንዲያብለን ከተማር እናንተ ስለምን ተቆንጥቶ መማራት ለምን? እንቆንጥጣችሁ እንጂ እንስደባችሁ ልጁን እንጂ ዲቃላ ለምን ትሆናላችሁ? የማይቆነጠጥ ልጅ ልጅ አይደለም ይላል ቅዱስ ጳውሎስ። የማይቆነጠጥ ልጅ አይደለም። ልጁን እስቲ ተግሳጽ ውደዱ። ካህናትም ሲቆጡ መነኮሳትም ሲቆጡ ውደዱ። የእውነቴን ነው። ተኮርፋችሁ ከቤተክርስቲያን አትውጡ። ልጁናችሁ ለመቀጠል የምትመጡ በፍቅር ታዲያ ተመልከቱ። አንተ ማትረባ እንዳላይ ደንቆሮ አንተ አህያ ይላሉ መምህራን እኮ መጽሐፍ እያስተማሩ ቅኔ እያስተማሩ በመነጎዴ የኔታ ምን ሆነሃል? ማትረባ አንተ የተለሰንክ መቃብር እግረወት ልጠበወት በቃ ይሄ ነው። አየ በቀስት እየወጋ እንቁ የሚነግር ማለት ይሄ ነው። እዚያ በኋላ ተመልከቱ ደክሞታል እግረወት ልጠበወት ይላል። አልፈልግም አንተ እንዲያውም አይሆንልም አንተ ሙዝጅ ይሉታል። እንደምንም ተለማምጦ አጥባል። እግር ለማጠብም ተለማምጦ እዚያ በኋላ ተለማምጦ እንኳን እኮ እኛ እኮ ክርስቶስም ተለማምጦ እኮ ነው ያዳነን። ለምኖ አንገቱን ወዳደነደነ ህዝብ እጄን ዘርግቼ እኖራለሁ አይደል ያለ። እየለመነ እኮ ነው። እባካችሁ ጽደቁልኝ፣ እባካችሁ ብሉኝ ጠጡኝ ብሎ ተለማምጦ አምላክ እንኳን እየለመነ እኛ ብንለምን ምን አለ? እባክዎት ልጠበዎት እግሮትን ያጥባል። ሲያጥብ ከዚያ በኋላ ይችን እስቲ ይበሉልኝ ኔታ ይላል። እግራቸውን እያጠበ ውሃውን ፍስስ እያደረጉ ይጮሁለታል ቃል እግዚአብሔር። እዚያ በኋላ ያችን ይዞ ይሄዳል፣ ይቀጽላታል። ስለዚህ በፍቅር እየወጋ እንቁ ይነግዳል ማለት ነው። የኔታን በእግር አጠባ እየወጋ እሱ ግን እንቁ ቃል እግዚአብሔር ይዞ ይሄዳል። እሳቸው እንቁ በውሃ ነው የሰጣቸው፣ ሌላ ምንም አልሰጣቸው። በፍቅር መውጋት ልመዱ በእውነት ማለት ነው። በፍቅር መውጋት ማንንም ሰው ጎረቤቶቻችሁንም ያገባችሁም እንዲሁ ባሎቻችሁን እንዲሁ ያዘው ልቀቁ አትሉ። አንዳችሁ እሳት አንዳችሁ ቤንዚናቱ ነው። እውነቴን ነው። በፍቅር መቅም እንዲሁ ሰው እኮ ማለት ነው። ከቃሉ ጋር ናችሁ። ሰው እኮ ግም እንኳን ቢሆን እንዲሁ እኮ አንተ እኮ ጥሩ ነህ
ብለው ሲያበቃ ከዚያ በኋላ ግን ማትረባን ቢሉትም አይቆጠር። መጀመሪያ በቀስት ከወጉት ማለት ነው። በቀስት መውጋት ነው። አብርድ እየሰማችሁ ነው አይባልም እንጂ አንድ ምሳሌ ለመስል ነው አይባልም። ግን ኳስ የሚጫወት ሰው መጀመሪያ ኳስ ሲብላክለት ምንድነው የሚዳም ያደርገው? አጣቁ ታሳ መደገፍ ነው እንጂ ጨዋታውን አጣቁትም ማለት ነው። እየደገፋችሁ ነው የምትጣሉናንተ አይግሩም ታሳዝናላችሁ። ራሳችሁ ወድቃችሁ ያልወደቀ ኳስ ትደግፋላችሁ። ምን ማለት መሰላችሁ? ኳስ የሚጫወት ሰው በስፖርት ተመራጭታል ይየ ነው። የመጀመሪያው ኳስ ማብረድ ይባላል። ባሉ እስቲ አው ኳስ ማብረድ በቀር እንደመታዝ ብሎ ክው ካረጋት ለዚያኛው ለምንድነው ለተቀናቃኝ ትደርሳለች ማለት ነው። ነገር ማብረድ ልመዱ እንደዚያ ማለት ነው። ነገር ማብረድ እንደመጣ መልሳችሁ አትወርውሩ። ቀስ አርጎ ተመልከቱ። ማብረድ አንዳንድ ጊዜ ተመልከቱ። ይሄ መጭ የሚባል አረም አለ ገጠር። በጣም ብላተኛ አረም ነው። ጎርፍ ሲመጣ ለጥ ይላል። በበለጋው እንዲያው ተመስገን ተመስገን ይላል ገበሬው። ይሄ መጭ ጠፋልኝ ሲል ቀና ይላል። ነገር ሲመጣ እንደዚያ እንደው አንዳንድ ጊዜ እጥፍ በሉ። እውነት የለም ነገር ማብረድ ይጠበቅባቸዋል። እና ክርስቶስንም አባቶቻችንም ቢሰድቡን ቢያመናጭቁን፣ አሁን በተለይ ደግሞ በተለይ ቤተክርስቲያን ስትመጡ ገዳም ስትሄዱ በተለይ በጣም ብዙ አባቶች ይሳደባሉ። አባቴ እንደው ቢባርኩኝ ብዬ ነበር አፈሪያ ብላ ይላል። ሩጠው ይጠፋል። ቆይኛ የት እንጠጋ ትላላችሁ። እዚያ በኋላ ከዓለም ሰልችቶን ስንመጣ እነዚህ ደግሞ መሳደብ፣ አባትን የት እንድ ትላላችሁ። ግን የሚሰድቧቸው እናንተ ላይ ያለውን ሰይጣን ነው እንጂ እናንተን አይደለም። አንድ ጊዜ ትዝ ይለኛል፣ አሁን ያረፉ አባት አሉ በረከታቸው ይድረሰን፣ ቅድስት ክርስቶስ ሰምራ ነበር የነበሩት። ስላረፉ እንናገር ብዬ ነው። ጣና ገዳማት ውስጥ ካለችው ከእናታችን ከቅድስት ክርስቶስ ሰምራ ከገዳሙ እና ከአርባ ዓመት በላይ ነው የዘጉት። የሄዳችሁ አይታችኋቸው ሊሆን ይችላል። እና የሆነ ጊዜ ላይ ተሰብስበን ሄድንና ምን ልታደርግ መተናት አሉ። ቢባርኩን አፈር ብላ ያንተ ቡራቂ ቢያስተምሩን ብለን ነው። ሰይጣን ይምከርህ፣ ጥሩ ሰባኪ እሱ አለልህ። ሔዋንን የሰበከ እሱ ይሰብካል። አሁን እንደዚህ ይባላል? ውጣልኝ አንተ ሰይጣን። ተሰብስበን ደን እኮ ነው ስራ ይበለን ማለት ከፊቴ ይወጣል። ዝም ብለን ቁጭ አለ። ወደ ሶስት ሰዓት አራት ሰዓት ካስቀመጡን በኋላ ኮቸሮ ይዘውልን መጡ። እናንተ ማትረቡ እስቲ ብሉ። ይገርማችኋል፣ ያን ኮቸሮ አምጥቼ የብዙ ሰው ሆድ ህመም አስወግዷል። ሰድበው የሚሰጡን እኮ የአባቶቻችን ይረባል። ሰድበው ገስጸውም የሚሰጡ እና ተኮራፊዎች አሉ። በቤተ ክርስቲያን ማኩረፍ፣ ቂም መያዝ አትውደዱ። እውነቴን ነው። ቤተ ክርስቲያን ማንም አትገፋችሁ። ግለሰብ ቢገፋችሁ እንኳን ቤተ ክርስቲያን ገፋችን አትበሉ። ከቃሉ ጋር ናችሁ። እግዚአብሔር ተሰዎች፣ እግዚአብሔር ከሁላችን ጋር ይሁን። በቀስት መውጋት ይሄ ነው። ስለዚህ ትምህርቱን ስነግራችሁ እንቁውን ካደረሱን አባቶቻችን መካከል አበው ናቸው። ሃይማኖተ አበው የሚባለው መጽሐፍ እንቁ ተንከባሎ የገዛንበት ገበያችን ነው እና እወቁት። ከዛሬ ጀምሮ መግዛት የምትችሉ ሃይማኖተ አበው ግዙና ያዙ። በእውነቴን አንብቡ። አባቶቻችሁን እወቋቸው። አባቱን የማያውቅ ልጅ አይደለም። ስለዚህ የክርስቶስን እንቁ ከኛ ያደረሱት እነማን ናቸው ካላችሁኝ አበው ናቸው። ሃይማኖተ አበው ምዕራፍ 32 የቅዱስ ባስልዮስ መጽሐፍ መማሪያችን ነው ለማለት ነበር ይህን ሁሉ ያልኩት። እግዚአብሔር ከሁላችን ጋር ይሁን። ወደዚህ ከመጣን ቅዱስ ባስልዮስ ዘቂሳርያ ሃይማኖተ አበው ምዕራፍ 32 ላይ ርዕሳችን ምንድን ነበር? አቤት ብዙ ስንናገር ወሬ ሁሉ ርዕስ ይመስላል መሰል። ምንድን ነው ርዕሱ? ባከበሩን አስማት እንመን በሉ እስቲ በላ ይዛችሁ አይዛችሁ። አዎ ንእመን በእሉ አስማት ዘቦሙ ተጠመቅነ አብ ወወልድ ወመንፈስ ቅዱስ እስመ አዘዘነ ስግው ቃል እግዚእነ ኢየሱስ ክርስቶስ ብሎ ይናገራል። እስኪ ባከበሩን ከፍ ከፍ ባደረጉን በእኒህ አስማት እንመን ብሎ ይናገራል። ባስልዮስ ማለት ቅዱስ ባስልዮስ ማለት ባስልዮስ ማለት የስሙ ትርጓሜ የእግዚአብሔር ንጉስ ማለት ነው። የእግዚአብሔር ንጉስ አንድ ጊዜ በሉ ምእመናን። አቤት ማለት ማን የሾመው ንጉስ ማለት ነው? እግዚአብሔር የሾመው ንጉስ። እግዚአብሔር የሾመው ንጉስ ቢነግስልኝ ይወዳለው የሚል እጁን የሚያወጣ እግዚአብሔር የሾመው ንጉስ ቢነግስም ይወድ እግዚአብሔር የሾመው ንጉስ
ትፈልጋላችሁ? በጣም እግዚአብሔር ያክብርልኝ። እንኪያስ እግዚአብሔር የሾመን ነገስታት እኛው ነን እንጂ በሌላ ቦታ እንዲሾም በሌላ ቦታ የሚሾም የሆነ ህግም ያረቅ እንዳይመስላችሁ። እግዚአብሔር የሾመን ነገስታት እኛው ነን። በምን ላይ አንግሶናል? በዲያብሎስ ላይ አንግሶናል። በፍጥረታት ላይ አንግሶናል። ሰው ገዥ ነው። ማንኛውም ሰው ገዥ ነው። ሰዎች ተደራጅተው ሲመርጡት አይደለም ሰው ገዥ የሚባል። በተለይ ክርስቲያን ማለት ነው። ክርስቲያን ገዥ ፍጡር ነው። ሁሉን ምን ምን እንገዛለን ካላችሁኝ መልሱን መድኃኔዓለም ነግሮናል። እንዲህ ሲል ባጭር ቃል ወአልቦ ዘይሳነክሙ የሚሳናችሁ ምንም የለም። እስኪ በሉ። አዎ፣ የማቴዎስ ወንጌል ምዕራፍ 17 ላይ የሚሳናችሁ ምንም የለም። ክርስቲያን ማለት ምንድን ነው ካላችሁኝ የሚሳነው የሌለ። አንድ ጊዜ በሉ፣ የሚሳነው የሌለ በሉ። አቤት! የደካማ ልጅ ምንድን ነው? ደካማ ነው። የአውሬ ልጅ ምንድን ነው? የእንስሳ ልጅ ምንድን ነው? የሀያል ልጅ ግን ሀያል ነው። ፈጣሪያችን ሀያል ነውና እኛም ሀያል ነን። ያንን እንዴት እንዳገኘ ነው ደግሞ ነግራችኋለሁ። እና ቅዱስ ባስልዮስ ንጉሥ ነው። ይገርማችኋል፣ አምስት ሆነው ተወልደው አምስቱም ቅዱሳን ናቸው። ሶስቱ ጳጳሳት ሆኑ፣ ሁለቱም ደግሞ ቅድስና ያገኙ ሴቶች ናቸው፣ እህቶቻቸው ማለት ነው። ቅዱስ ጴጥሮስ፣ ቅዱስ ጎርጎሪዎስ፣ ቅዱስ ባስልዮስ፣ ቅዱስ ኬሪዩ፣ ቅዱስ ማክሪና፣ ሁለቱ ሴቶች እህቶቻቸው፣ ሶስቱ ጳጳሳት ናቸው። እንደዚህ ቅዱስ ቤተሰብ እንድታፈሩ እግዚአብሔር ይርዳችሁ። ቤተሰቦቻችሁን ቀድሱ፣ ልጆቻችሁን አስተምሯቸው፣ ትዳራችሁን አክብሩት። እኔ እውነት ነው። ሴቶች ቤተ ክርስቲያንን ሆናችሁ አስቡ፣ ወንዶች ክርስቶስን ሆናችሁ አስቡ። እንዲያውናችሁ ስታስቡ ትዳራችሁን ትወዱታላችሁ። ሁልጊዜ የእግዚአብሔር ባሪያ እግዚአብሔር የተፈጠረ የእግዚአብሔርን መልክ እንዳገባችሁ ማወቅ ይጠበቅባችኋል። ሰው የተፈጠረው በጊዜ ባሪያ እግዚአብሔር ስለሆነ ማለት ነው። አምሳለ እግዚአብሔርን እንዳገባችሁ አራያ እግዚአብሔርን እንዳገባችሁ ነው መቁጠር የሚገባችሁ። አፈር እንዳገባችሁ አትቁጠሩት። አፈር ነው እንደፈለገ ተጠርጎ የሚጣል። እነዚህ አምስቱ ከዋክብት መካከል አንዱ ቅዱስ ባስልዮስ ዘቂሳርያ ነው። ደግሞ ሶስቱም ሊቃውንት ሀያላን የቤተ ክርስቲያን ጠበቃ የሆኑ ምናፍቃንን እንደ መዶሻ የቀጠቀጡ የሚመለሱትን ደግሞ ያለመለሙ ከድርቅ ያወጡ። ቅዱስ ባስልዮስ በመከራ ኗሪ ጉሪንዳ ታጥቆ በውስጡ በላይ ግን በቀደም የበቀደሙ መርሃ ግብር መሪ ማን ነበሩ? ቀሲስ ማን ናቸው? ቅዳሜ ሲመሩት የነበሩት አቤት ቀሲስ እዝራ ናቸው። ሌላ ስም እንዳላቸው ይቅርታ፣ የማረጉን ስም ችግር የለም። እዝራም ትልቅ የማረግ ስም ነው። እና እሳቸው እንደነገሩን በቀደም ሲመሩ ስለዚህ አትሮንስ ሲናገሩ ያው አባቶቻችን እንዲህ አለ ነበር የሚያረጉት፣ ባስልዮስ የወርቅ አትሮንስ ነበር፣ የወርቅ አትሮንስ፣ የወርቅ ካባ፣ የወርቅ ጭራ፣ የወርቅ ጥምጣም ይይዛል። በውስጥ ግን የማቅ ጉሪንዳ ነበረው። ማቅ ማለት ከጭራ የሚሰራ ሰውነቱ ውስጡ ደም ጎርሶ ነበር የሚያድረው፣ ከላይ ግን ወርቅ ለብሶ ነበር የሚታየው። አንዳንድ ጊዜ እንዲህ የሚል ሊና ተነስቶባችሁ አያውቅም? እመነን አሁን ደሃ ጦም እያደረ ይህን ያህል የወርቅ መስቀል፣ ይህን ያህል መሽሞንሞን፣ ይህን ያህል ሽቱ ማብዛት፣ ይህን ያህል ካባ ምን አለ? እነሱ ምን አለባቸው? እኛ ደም ተፍተን እናመጣለን፣ እነሱ እንደዚህ ይሞጋገሱበታል ትላላችሁ አይደል? በቀደም እንዳላችሁት ማለት እንዲህ ትላላችሁ። ግን ስለ ክብረ ወንጌል ነው። ወንጌል ወርቅ መሆኗን ለማመልከት ወርቅ ይያዛል። ክርስቶስ ንጹህ መሆኑን ለማመልከት ወርቅ ይመጣል። ከውስጥ ግን መከራ ይቀበላሉ። ማን በውስጡ ምን እንደሆነ አናውቅም። ምመነ ወርቅ ሊይዝ ይችላል፣ ወርቅ ሊለብስ ይችላል። ውስጡ ግን ምን እንደሆነ አይታወቅም። ቅዱስ ባስልዮስ አንደኛ ስለ ክብረ ወንጌል፣ ሁለተኛ ህፃናት ተግተው እንዲማሩላቸው እንዲማሩለት ህፃናት ሲማሩ ቅዱስ ባስልዮስን ያዩና ካባ ደርቦ የወርቅ ጭራ ይዞ የወርቅ መስቀል ይዞ ከወርቅ ወንበር ተቀምጦ ሲያዩ እኛም እንደ አባታችን እንደ ባስልዮስ እንድንሆን እያሉ ተግተው ይማራሉ። አዎ እኛ እኮ ተመልከቱ፣ አሁን ለእናንተ እግዚአብሔር አሳ አበርክቶ የሚባል ስብከት ነው የሚሰበከው። ትክክል ነው። እግዚአብሔር እንጀራ አበርክቶ አብልቶ፣ አዎ ለጀማሪ ክርስቲያን እንደዚህ ነው የሚሰበክ። ኋላ ግን ሲመጣ ነው ጌታ እኮ መጀመሪያ ለሐዋርያት እንዲሁ ምን እናገኛለን አንተን ተከትለን ቢሉት መቶ እጥፍ ታገኛላችሁ አላቸው። መቶ እጥፍ ለጀማሪ እንዲህ ነው የሚባል። ኋላ ግን በደንብ ካወቁ በኋላ እወቁት፣ ስለ መቶ እጥፍ ታገኛላችሁ ማለቱ ያላቸው ጌታ ምን አላቸው? ስለ እኔ የተጠላችሁ ትሆናላችሁ አላቸው።
ስንበስል ቁርጡ ይነገርናል ማለት ጉልበት ስናገኝ ወነት ነውና አብላኝ ብላችሁም ቢሆን ኑ ብቻ ጸሎቱን አታቋርጡ አጠጣኝም በሉ አልብሰኝም በሉ እንዴው ዝም ብለ እንደፈረስ ታበላውለኝም በሉ ግድ የለም ብቻ ነው ጀማሪነታችሁ ነው አንድ አባት አንድ ጀማሪ ሰባኪ የኔታ አላችሁ አቤት እንዴው ስሰብክ ህዝቡ ደስ ብሎ ሲሰማኝ ደስ ይያለኝ ሲያመሰግነኝ ሁላ ደስ ይያለኝ ምን ላርጋላችሁ ደስ ይበላ ይዞ ልጅ አበላሽቶ ሁላ ይዞ ሲሉ ደስ ይለው ልጅ ስለሆንክ ነው አሉት። ልጅ እኮ አሁን እኮ ተመልከቱ ልጅ አበላሽቶም ለልጅ አበላሽቶም አይቆጡትም እና ህዝቡ ያልተቆጣ ተስፋ እንዳቆርጥ ብሎ ነው እንጂ ጥሩ ሰባኪ ስለሆንክ አይደለም አሉት። እንደዚህ ያ ነው በእውነቱ ማለት ነው። እናንተም እኮ እያጽናናችሁ ነው እንጂ ጥሩ ሆነን አይደለም የምትሰሙን በእውነቱ። የባስ ደግሞ ነገ ቤተክርስቲያን እንዳይጠፉ ብላችሁ ነው ታግሳችሁ የምትሰሙ። እግዚአብሔር ይስጥልን ስለ ትዕግስታችሁ። ኧረ ትዕግስተኛስ አይደላችሁም? ቶሎ እንዴት ነው ረፈድ ብላችሁ የምትሮጡ? ምን ትዕግስት አላችሁ ደግሞ? ግን የእኛን ሞኝነት ለመናገር ነው እንጂ እናንተ ጥሩ ናችሁ ማለት አይደለም። እግዚአብሔር ይመስገን ለሁሉ ምእመናን አሜን በሉ። እና የሆነ ጊዜ እንድንበላ ብለን እንመጣለን፣ የሆነ ጊዜም እንድንጠጣ ብለን እንመጣለን። ህፃናት ተክተው እንዲማሩ ቅዱስ ባስልዮስ ወርቅ ለብሶ ይታይ ነበር። በሌላ በኩል ደግሞ ክርስትና ማለት መቆሸሽ ነው እንዳይሉ አይዛብ እኔ ክርስቲያን አልሆንም ምክንያቱም ክርስቲያኖች ቆሻሾች ናቸው አይለብሱም እንዳይሉ በልብስ አመካኝተው ከክርስትና እንዳይቀሩ በዚህ ምክንያት አረ ክርስቲያኖች እንደዚህ ወርቅ የሚለብሱ ናቸው ብለው እንዲመጡም ለነሱ ምክንያት ለማሳጣት እግዚአብሔር ጥንቁቅነትን፣ ልዝብነትን፣ ቁጥብነትን፣ ገራምነትን፣ ራስን መግራትን ነው እንጂ ቆሽሹ አላለንም ለማለት። ይሄን ለብሶ የሚታይ በውስጡ መከራ የተቀበለ ሲያስተምር እንደኔና እንደናንተ እኛ እኮ አሁን አውቀንም አንሰብክም በቅተንም አንሰብክም። ህዝብ የማይመለሰው እኮ በእውነት ምክንያት ነው። አንደኛ እናንተም ሳትናዘዙ ነው የምትሰሙት፣ ሁለተኛ እኛም ሳንናዘዝ እንናገራለን። በዚህ ምክንያት ተያይዘን የማንመለሰው ስለዚህ ነው። ስለዚህ ቅዱስ ባስልዮስ ግን ሲሰብክ ከአንደበቱ እሳት ቃለ እግዚአብሔር እንደ እሳት ቆረጥ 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 እያለ በምእመናን በትከሻቸው ላይ ሲያርፍ ይታይ ነበር ይላል። ይቀልጥ ነበር። እንዲያውም ቅዱስ ቄርሎስም ሲያስተምር እንደዚያው ነበር። ቅዱስ ቄርሎስ ሲያስተምር ህዝቡ አንዳንድ ጊዜ ትምህርቱን አይዙም ነበር። የማይዙት እሱ ጥሩ አድርጎ ስለማይሰብክ ሳይሆን ሊጨርስብን ነው እያሉ እየሰጉ ጊዜውን በመቁጠር ትምህርቱን ሳይዙት ይቀርብ ነበር። እነ ቅዱስ ዮሐንስ አፈወርቅ ሲያስተምሩ ህዝቡ 30ም 20ም 15ም ደቂቃ ያጨበጭብ ነበር። እነሱ አይፈልጉትም እንጂ ይደመጡ ነበር። ግን መደመጣቸው የመደመጥ ሳይሆን የሚለውጥ ነው። ኃጢአትን ነቅሎ የሚጥል ነበረ። የሚሰሙ ብቻ አልነበሩም፣ እንዳይሰማ የሚከለክለውን ሰይጣን ጭምር የሚያቃጥሉም ጭምር ነበሩ። እንደዚያ ናቸው። ሐዋርያ ቅዱስ ባስልዮስ እርግብ ወርዳ የምታርፍበት የተሰወረ የሚያውቅ ዲያብሎስ የደበቀውን አጋንንት የዲያብሎስን የዕዳ ደብዳቤ የቀደደ እንዲያውም አንድ ሰው ሊገዛ በሎሌነቱ ድሆሰው የተገባበት ሰራተኛ ሆኖ ተቀጥሮ እንበለው በዚህ ቋንቋ በዚህ ዘመን ቋንቋ የሰዎቹን ልጅ ሴቲቱን ይወዳታል። ኋላ ጣዖት አምላኪ ነው ሰውየው። እሱ ባርነት ነው የገባው፣ ሰዎቹ ባለጸጎች ናቸው። የልጅቱን የሰዎቹን ልጅ ደግሞ አስወደደው። እሱ ደግሞ ሰራተኛ ነው። እንዴት አርግ እንዳልጠይቅ ለባሪያ እንዴት አርገው ይሰጡኛል ወይ ሀብት የለኝ ብሎ አሰበ። እንደምንም ብሎ ከጠንቋይ ይሄዳል። ከጠንቋይ ሲሄድና ምን ሆነ እንደዚህ ትተክዛለህ? እንደው እንዲቻ ያለች ልጅ ወድጄ ተቸግሬ በላ አሁን ነገ ጀምሬ አንተ እንድትለይ አድርጋታለሁ ይለዋል። ብቻ አንተ አንድ ነገር አድርግልኝ። ምንድን ነው ይላል። አይ እኔ እውነቴን ነው፣ እግዚአብሔርን በግድ ሚስት ስጠኝ አትበሉት፣ በግድ ባል ስጠኝም አትበሉ። በግድ ያገባችሁት ሰው ወይ በልቶ የማይጠግብ ተደግሮ የማይሰማ ዝም ብሎ በቃ እንዲያው መከራ ነው የሚሆንባችሁ። እውነቴን ነው ማለት ወዳችሁ መከራ አትግቡ። እውነቴን ነው መከራ አትግቡ። እግዚአብሔር የሰጣችሁን ተቀበሉ። በግድ እኔ የፈለግኩትን ስጠኝ ብላችሁ ከጸለያችሁ እግዚአብሔር መስጠቱን ይሰጣችኋል። ምክንያቱም አይችልም ብላችሁ እንዳትጠራጠሩ፣ ነገር ግን መጨረሻ ላይ ያጠፋችኋል። እንዳይሆን አስገድዳችሁ ጸሎት አትግጠሙ። እግዚአብሔርን የምፈልገውን ስጠኝ አትበሉት። ተገኘ ኋላ ወዲያው እለቱን ዘለሽ ውደቂበት አሰኛት ይላሉ የሊቃውንቱን። የተናገርኩን ያላልኩ እንግዲህ እለቱን ወዲያው እንደው ሲገባ ቤት ዘለሽ ውደቂበት አሰኛት። ወደደችው፣ የልጅ አጋቡኝ አለች።
በኋላ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በኋላ ለሽድ ዘለሽ ደቂበት አሰኛት። ይሄ ልጅ ካላጋባችሁኝ ታንቄ ሞታለሁ አለች። እንግዲህ ምን ይደረግ ተብሎ ተጋቡ። ይቅር በሉኝ፣ እሱ ነው ሰይጣን ያመለከ እንጂ እነሱ ክርስቲያኖች ናቸው። ልጅቱ ክርስቲያን ናት። በኋላ አንተ ሰው ቤተ ክርስቲያን እንሂድ እንጂ ነገ እንሄዳለን፣ ቤተ ክርስቲያን እንሂድ እንጂ ነገ እንሄዳለን። የወደዳር ሰው ጠላት ሆነ። ብዙ ሰዎች አላችሁ አይደለም፣ በጮኝነት ዘመን ዝም ብላችሁ ባይታዊ የምትመስሉ ጻድቅ ጻድቅ መስላችሁ የምትመስሉ የምትታዩ ለጮኞቻችሁ፣ ከገቧችሁ በኋላ ማንም የማይዘልቃችሁ በርፍ የማትንቀሳቀሱ ሸክም የምትሆኑ። ቀድሞ ግን ቤተ ክርስቲያን መገኘት ማስቀደስ እንዲ አይጠን አይደረስ እኮ ነው። ሄሎ፣ አቤት፣ የት ነህ ያለ? ገብርኤል ነኝ። ሄሎ፣ የት ነህ ያለ? ማርያም ነኝ። የት ነህ ያለ? ስላሴ ነኝ። ነገ ደግሞ ሄሎ፣ አመሸህ እኮ፣ የት ነው? ጓደኞች ጋር ነኝ፣ ቀስ በይ። ይመጣል ማለት ነው። እና እውነተኛውን ማንነታችሁን ግለጡት፣ አትሽሞርሞሩ። ሰውንም ዝም ብላችሁ አትሙት። በመጠናናት ትዳር አይመሰረትም። መጠናናት መስሏችኋል? መጠናናት ሰው እኮ ላጥ ነው ካላችሁት፣ ስታጠኑ ደግ ይሆናል። የሌላ ቀን ክፉ እየሆነ ማለት እና እግዚአብሔርን ነው ስጠኝ ማለት አያልሄድም። ነገ እንሄዳለን። ኧረ ተው እንቁረብ፣ አይሆንም። በኋላ ብሎ ከቅዱስ ባስልዮስ ዘንድ ሄደ። ጠንቋዩ ደግሞ ምን አድርጎታል መሰላችሁ? ልጅቱን እንድሰጥ ከፈለግ እግዚአብሔርን ክጃዋለሁ፣ ሰይጣንን አምነዋለሁ የሚል ደብዳቤ ጻፍና ወደ ምዕራብ ዙረህ ቁም፣ ጥቁር ሰው መጥቶ ይቀበልሃል አለ። ከዚያ በኋላ ያንን የባርነት ደብዳቤ ጻፈ። ዲያብሎስ መጥቶ ተቀበለው። ልክ እንደ አዳም ደብዳቤ ማለት ነው። ቀበረ። አሁን መመለሱን እመለስ ነበር አባቴ፣ ግን እንዳልመለስ እንዲህ አለ የባርነት ደብዳቤ ፈርሜያለሁ። ምን ላድርግ አለው። እኔ የምልህን ስማኝ፣ እዳህ ይቀደድልሃል አለው። ገደል ውስጥ ከተተው። ቀስ እያደረገ እህሉን እየሰጠ በገመድ እየላከ እየመገበ፣ አጋንንት ደግሞ በድንጋይ ይደበድቡታል። በድንጋይ ቅዱስ ባስልዮስ ጉድጓድ ውስጥ ጥሎት ሄደ። በድንጋይ ይደበድቡታል። አንዳንድ ጊዜ ንስሐ በገባችሁ በበነጋው መከራ ይጠብቃችኋል። ጸሎት እንደጀመራችሁ ይልቁንም ልትሸለሙ የኔ አንዳንድ ጊዜ ይቸግራችኋል። ይህን ያህል አገልግዬ ጌታ ሆይ ከሰው የባሰ ኃጢአት እንኳን አልሰራው፣ ምን ነው ጥያቄን ብትመልስ እንድንል ያደርገን። እንደዚያ የሚልበት ምክንያት ምን እንደሆን ታውቃላችሁ? የእናንተ ጸሎት ምን ሊረባ ብሎ አንደኛችሁን ተውት ለማለት ነው። ለውጥ አታመጡም ለማለት፣ እንድንመለስ ስለሚፈልግ ነው። ሰይጣን ሁልጊዜ እንዲያውም አንዳንድ ጊዜ የቄስ ተማሪ ወዲያው ትምህርት እንደጀማመረው ጸሎት ያኖገዋል። የቄስ ተማሪ ያልታወቀበት ደግ እኮ ነው መምለክ። ይጀማምረውና ሲያበቃ ሰይጣን ወዲያው ፊትማ እንግዲያ ወዲያው ውዳሴ ማርያም እንደዚህ መማር እንደጀመረ ዝም ብሎ ይበላል ይተኛል። ምን አለ ትምህርቱም ጸሎት ነው። እንዲያ እያለ ይቆይና አንተ ጸልይ፣ ውዳሴ ማርያም ድገም ይሉታል። አንተ አሳማ፣ እስራኤልን እግዚአብሔር መና ወርዶ በመገበ ትላለህ። አንተን ዛሬ እያበላህ አይደለም? በእናቱ ስም ባዶ ኮፈዳ ይዘህ ወጥተህ ጠግበህ እያደርክ አይደለም? ይላሉ መምህራን። አመስግን ይሉታል። ኋላ መጸለይ ሲጀምር ሌሊት አጋንንቱ መጥቶ ግግግግግግ በልሙ ባህር ሲጥለው፣ ባዷማ ሲያስቆፍረው፣ በእሳት ሲያቃጥለው፣ ሬሳ ሲያሸክመው፣ አበባ ሲያሰጠው፣ ከገሊት ጋር ሲያጋባው አደረ። ከዚያ በኋላ ሲያፋታው፣ ሲያጣላው፣ ሲያነጫንጫለ ዴባስ ጸልዬ እንዲህ አለ ህልምማይ ከሆነማ ልተወው ብሎ እንዲተወው ማለት ነው። ከዚያ በኋላ ይተኛል። ስለዚህ ተመልከቱ፣ ስራ ካልጀመራችሁማ ትግል የለም። ስትጀምሩ ነው ትግሉ። እውነትም ጽድቅ ከጀመራችሁ መከራ ይጀምራል። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። በድንጋይ ደበደቡት። ኋላ በሌላው ቀን እየራቁ ድምፃቸው እየራቀ እየጠፋ ሄደ። መጨረሻ ላይ በኋላ የዳ ደብዳቤውን ለመቅደድ ቅዱስ ባስልዮስ ዘቂሳርያ ደብዳቤውን እኔ ያስመጣዋለሁ። አሁን አጋንንት ራቁል፣ አዎ። መደባደባቸውን ተው፣ አዎ። አሁን ስድባቸውን ተው፣ አዎ። አሁን ድምፃቸውንም አሰማም፣ አዎ። በጣም ግሩ። ሌላስ? በመጨረሻው ጊዜማ አንተ እንደ እየሰነከልክ ስትጥላቸው በህልም ያየዋል። በጣም ጥሩ። ለደብዳቤው አትጨነቅ፣ እኔ ያስመጣዋለሁ አለና ቅዱስ ባስልዮስ ዘቂሳርያ ዲያብሎስ በሲኦል ወስዶ የዚያን ባሪያ ደብዳቤ ከደበቀበት 400 እግዚኦት ህዝቡን ሰብስቦ ሲደግም ሰይጣኑ ራሱ መጥቶ ወንድሜ ባስልዮስ አጨቅጭቀኝ እሱ ሁሉ ወረቀቱ ብሎ ከምህላው ላይ ጣለው።
ይሁላችን የባርነት ድብደቤ በመላ ላይ ይወረወራልና የማህበረ ጸሎት ውደዱ የሚባለው ለዚህ ነው። መላ ኪዳን ማስደረስ ውደዱ ማስቀደስ ልመዱ። ለሚቀርባችሁ ቤተክርስቲያን ኪዳን ሳታስደርሱ አትዋሉ። መቅደስ ናችሁ ሳትታጠኑ አትዋሉ። አሁን የዚህ እስኪዚ አጥቢያ ሆናችሁ እጃችሁን አውጡ። እዚህ አጥቢያ ሆናችሁ እዚህ የምትስሙ ማለት ነው፣ እዚህ የምትሳለሙ በጣም ጥሩ ሁሉም ነው ማለት ይቻላል። አሁን እዚህ እግዚአብሔር ያክብርልኝ፣ እዚህ ያሉት ካህናት በሙሉ አናጥንም ቢሉ ምን ታደርጋላችሁ? ከዛሬ ጀምሮ ቤተክርስቲያኑን አናጥነውም በቃ አንቀድስም ቢሉ ምን ትላላችሁ? አቤት ወጡ ነው ወጡ ትላላችሁ። እንዴት ጠገቡ? አረ እውነታችን ነው፣ ጥጋብ እኮ ነው። አናጥንም ማለት ጥጋብ ነው አይደል? አንታጠንም ማለት ጥጋብ አይደለም? ነገር ማለኩም ማምለክ ይህም እኮ ጥጋብ ነው። ይህን ለምን ትረሱታላችሁ? የእኛ የኛ ሲሆን ነው አይደል እጃችሁ የምታነሱ? እናንተ ሳትታጠኑ እየዋላችሁ እኮ ነው። ታጠኑና እስቲ እንዲሁ መቅደስ መቅደስ ሽተቱ ማምለክ። እናንተ በክርስቶስ ደም የታተማችሁ እኮ ናችሁ። ታዲያ ይጠናችሁ ካህኑ፣ እዚህ አጋንንቱ ይራቅላችሁ። በበረባ ባረባው እኮ የሚጨቀጭቃችሁ እኮ አልታጠን ብላችሁ እኮ ነው፣ አልፈራ ብላችሁ እኮ ነው። መታፈርና መከበራችሁ ቀርቶ እኮ ነው፣ ንቋችሁ እኮ ነው፣ የሜዳ አዝመራ አድርጓችሁ እኮ ነው የሚቆጠቁጣችሁ። እዚህ ተከብራችሁ ተቀምጡ። እውነቴን ነው። ክብርህን ጠብቅ አይደል ያ ጀግና። ከቃሉ ጋር ናችሁ። ደብዳቤያችን እግዚአብሔር ይቅደድልን። ስለዚህ በማህበር ጸሎት ስንወጥ አባ ጊዮርጊስ ማህበር ጸሎት ላይ መገኘትን ምን ብሎ ያስተምራል? ሁለት ውሾች አሉ። አንደኛው እንጀራ ባፉ ይዟል፣ አንደኛው አላዘን እና ሊቀማ ይከተለዋል። ሲከተለው የሚሮጠው ውሻ ከየት ይደርሳል? ባህር ውስጥ ይደርሳል። ባህር ውስጥ ዝቅ ብሎ ሲያይ እንጀራ ባፉ የያዘ ውሻ ያያል። ግን ማለው ራሱ ነው። ሲያይ ሌላ እንጀራ ብሎ ነክሶ ሊቀማ አፉን ክፍት ሲያለው ይወድቃል። ከኋላ የያዘለው መጥቶ ለቀም አድርጎ ይበላል። ይሄን በምን ይመስሉታል? ቤተ ክርስቲያን ውስጥ እንደዚህ አይነት ሁለት ውሾችን የመሰሉ ሰዎች አሉ ይላል። አንደኞቹ ምንድናቸው መሰላችሁ? እንጀራውን ይዘው እየጮሁ እንጀራ የሚጥሉ የሚባሉት እየጸለዩ ግን ክፉ ሰዎች ማለት ናቸው። የውሻ ግብር ያለባቸው ናቸው። ያኛው ግን ዝም ብሎ እየተከተለ እንጀራ ያላዘው ማለት ደግሞ እንደው መውጫ መግቢያውን የማያውቁ መጥቶ ዝም ብሎ ተመስገን ወላላ ወዲቱ ጭንቃ አማላጅቱ አንቺ ታውቂያለሽ እንደዚያ የሚለው ነው በቃ። አሁን ጊዮርጊስ አሁን በገጠሩ ስትሰማ አሁን ፈጣሪ የጊዮርጊስ ማረኝ፣ ፈጣሪ የመርቆሪዎስ ማረኝ፣ ፈጣሪ የሚካኤል ማረኝ። አሁን እግዚአብሔር በዚህ ሁሉ የሚቆጣ ይመስላችኋል? አይቆጣም። ደስ ነው የሚለው ማምላክ ፈጣሪ ስላሉ እንዲሁ። በእውነቱ እሱ ጊዮርጊስ እንዳልፈጠር ያውቅ የለ፣ እሱ መርቆሪዎስ እንዳልፈጠር ያውቅ፣ ሞልቶ ይቀበላቸዋል። ምን እያሉ እንደሆነ ይገባዋል። ይቅር በለኝ። እኔ አንድ ገበሬ አንድ ቤተክርስቲያን ላይ ሲጸልዩ የሰማሁትን ጸሎት እስከ ዛሬ ሰምቼው አላውቅም። እንዲሁ ከ150 ዳዊት ይልቅ ትዝ ሲለኝ ይመስጠኛል። የህዳር ማርያም ነውና እንዲሁ መጥተው ቆሙና ሻሻቸውን ጠምጥመው ገጠር ቤተክርስቲያን ነው፣ ኧረ እባክሽ ድንግል ማርያም፣ ኧረ እባክሽ ህመም አለባቸው ለካ ውጋት፣ ኧረ እባክሽ አርቂልኝ። እንዲያው ግን የምድሩ ውጋት እንዲህ ከከፋ የሰማዩ እንዴት ይሆን ይሆናል? ይህ ትልቅ ጸሎት ነው ማምለክ ከዳዊት አይበ እንዲሁ ሀብዙ ዳዊት አይበዛም? ማይሌት ቁሟህ ምና ከስማ አይበልጥም? ይበልጣል። እውነት ነው። ታዲያ ስለዚህ ምን ማለት ነው? የዋለኛው ውሻ የፊተኛውን ይዞ ይሄዳል ማለት። እዚህ ቤተ ክርስቲያን በማህበር ጸሎት ስትገኙ፣ ኪዳን ላይ ቅዳሴ ላይ ስትገኙ፣ ክፋት ያላቸው ግን ብዙ የሚጸልዩ ሰዎች አሉ። አዲያ ዝም ብለን እኛ ደግ ውሾች ከሆን የእነዚያን ዘነዳለን ማለት ነው። ገብቷችኋል አይደለም? በቃ ስለዚህ ባታውቁበትም ሰዓታት ባታውቁ፣ ቅዳሴ ባታውቁ፣ ማህሌት ባታውቁ፣ ወረብ ባታውቁ፣ ቅኔ ባታውቁ፣ ትርጓሜ ባታውቁ፣ ግን ውሻ ሆነው ነገር ግን ቃሉን የሚሉትን ሰዎች ጸጋውን እኛ ዘነዳለን። ሌላው ጩኸቱን፣ እኛ ጸጋውን። ግን አይዟችሁ እኛንም ይምረናል። ያም ስላሏችሁ እንዳትኮሩ። እኛንም ደግሞ እግዚአብሔር በቸርነቱ አይጥለንም። ይጥለን ይመስላችኋል? አቤት ምን አላችሁ? እናንተ ቀዝቃዛ ሰጥ ውሃ ሰጥታችሁ ከጸደቃችሁ እኛ ክርስቶስን መጽውተን ላንጸድቅ ነው? እኛ እኮ የምንሰጥ እኮ ክርስቶስን ነው። አውቃችሁ ተላለ አይደለም? እናንተ ዝክር አምታችሁ እንጀራ በጨው ትዘክራላችሁ። እኛ የምንዘክራችሁ ግን የክርስቶስን ስጋ ነው፣ የክርስቶስን ደም ነው። እና ምዕመናን እንዲሁ በሞት ያደራችሁን ሌላ ደብርም ተናግሬያለሁ። እንጀራ አበላው ብላችሁ አትኩሩ። አንድ ካህን አሉ በዚህ ዘመን ማውቃቸው፣ ሰው ቤት እንጀራ አደው ይበሉና ቀጣፊ አሁን እንጀራ በላው ብለህ ደግሞ ልትኮራ ይላሉ። እሷ ልጃቸውን እኮ ነው የመስጠት ዘር ያናባገሌ ዘር
አምናማ አብልተህ ነበር አይልም። ሌላ አሁን ደግሞ እቺን እንጀራ አብልተህ ደግሞ የጸደቅኩ ሊመስል ይችላል። ንስሐ ግባ አለቅ ይላል። እንዲህ ነው መሆን ያለበት ማለት ነው። አትኩራሩ። ወዲያው ሪፖርት አድርጉልኝ። አባገሬ 10 ሺህ ብር ሰጥቷል እልል በሉለት። እንዲያው መከራ እኮ ነው በእውነቱ ማለት ነው። እዚያ በኋላ ክርስቶስ በደም የመሰረታት መድኃኒዓለም ተቀምጦ 10 ብር የሰጣችሁት እናንተ ስትመሰገኑ ትውላላችሁ። ራሳችሁን ካዱት። የሰጣችሁትን ነገር ዞር ብላችሁ አትዩ። አላችሁ ምእመናን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ በማህበር ጸሎት ስንገኝ ቅዱስ ባስልዮስ ይህንን ደምስሶ ጣለ። በደብዳቤ አምጥታ ኃጢአቷን የደመሰሰላትም አለች። ኃጢአቷን ጽፋ አምጥታ ኃጢአትሽ ይፋቅልሽ በለኝ ብትለው ይፋቅልሽ አላት። ተፋቅ ይፋቅልሽ አለ። አንድ ኃጢአት ቢቀር ከሞተ በኋላ ባስልዮስ ገብረ እግዚአብሔር ስራ ኃጢአት አላመትከ የገረድህን የአገልጋይህን ኃጢአቷን ይቅር በላት ብላ ካስከሬኑ ላይ ብትጥለው የቀረው ኃጢአቷም ተፈቆላታል። ቅዱስ ባስልዮስ ዘቂሳርያ ትልቅ ደግ አባት ነው በእውነቱ። ከቃሉ ጋር ናችሁ። አጋንንትን የረታቸው ብዙ ታምራትን ያደረገ አባት ነው። በረከቱና ረድኤቱ በሁላችን ላይ ይደርብን። ከተናገረው ትምህርት አንዱ ይሄ የሃይማኖት አበው ላይ ያለው ነው። ንመን በሉ አስማት ተመልከቱ ዘቦሙ ተጠመቅነ በከበርንባቸው በሉ ምእመናን። የመጨረሻ ትምህርታችን ነው። በከበርንባቸው አስማት በሉ እንጂ እንመን ይላል። እሺ የከበርንባቸው አስማት ምንድነው ስንለው ምንድናቸው ስንለው ዘቦሙ ተጠመቅነ የከበርነው በምንድነው ስትሉ በጥምቀት። በጥምቀት አስማት ማለት ስም የሚለው ሲበዛ ነው። ስም የሚለው ሲበዛ ካህን የሚለው ካህናት እንደሚለው ምእመን የሚለው ምእመናት እንደሚለው ስም የሚለው አስማት ይሆናል ማለት አስማት። ስለዚህ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ አስማት አለ ከተባለ አለ። አስማቱ ምንድነው ሲባል የተጠመቅንበታቸው አስማት። እነዚህ እነማን ናቸው ካላችሁ አብ ወልድ መንፈስ ቅዱስ ሲበሉ በላይዛችሁ አብ ወልድ መንፈስ ቅዱስ በሉ በእነዚህ አስማት በሉ። እሺ ምን በል እንመን በል እንጂ እንመን በስላሴ ስም እንመን ማለት ነው። ባጭር ቃል ሲተረጎም በእነዚህ አስማት እንመን የምንለው ምን ለማለት መፈልጌ እንደሆነ ብቻ ልጨርሳ ልንገራችሁ። አብ ወልድ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ ስንት አምላክ ይባላሉ? አቤት አንድ አምላክ። ሶስት አካል አንድ አምላክ ስለሆኑ ምን ይባላሉ? እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው በሉ። ፍቅር ማለት አካል ተለያይቶ አንድ መሆን ማለት ነው። አካላቸው ሶስት ነው፣ መለኮታቸው አንድ ነው ለማለት እግዚአብሔር ፍቅር ነው ይላል። ስለዚህ በስላሴ ስም ማመን ማለት በፍቅር መኖር ማለት ነው። በፍቅር መኖር ነው። ሃይማኖታችሁን የምትገልጡት በዚህ ነው። ስለዚህ በስላሴ ስም ቢጠመቅም በፍቅር የማይኖር ሰው ሃይማኖት የለውም። ማመን አኮ በአጽምዖቱ ዘተጸድቁ አለ ያለ ቅዱስ ጳውሎስ። በመስማት የምትጸድቁ አይምሰላችሁ አላ በገቢሮቱ በመስራት ነው እንጂ ብሎ ተናግሯል። ስለዚህ በስላሴ ስም መሆን ማለት ሰው እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ማለት ሶስት አካል አንድ መለኮት ነው። ሰው በእግዚአብሔር አምላክ አምሳል የተፈጠረ ነው። እንግዲያስ የሰው መልኩ ፍቅር ነው። እስኪ የሰው መልኩ ፍቅር ነው በሉ። የሰው መልኩ ምንድን ነው አላችሁ? ፍቅር ነው። ጠብ የዲያብሎስ መልክ ነው። ፍቅር በፍቅር መኖር እሱ ነው። ሌላው ከቃሉ ጋር ናችሁ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እንደ አብ አስተዋዮች፣ ለባውያን፣ አዋቆች፣ እንደ ወልድ ቃለ ጽድቅ ነው፣ ወልድ የእውነት ቃል ነው፣ እውነት ተናጋሪዎች፣ መንፈስ ቅዱስ ሕያው ነው፣ ሕያው ስራ ሰሪዎች ከሆን በስላሴ ማመናችን በዚህ ይታወቃል። አዋቂዎች በሉ እስኪ አንድ ጊዜ፣ እውነት ተናጋሪዎች፣ ሕያው ስራ ሰሪዎች ከሆን ምን እንባላለን? በስላሴ አመን ይባላል ማለት ነው። የስላሴን መልክ መያዝ ማለት እሱ ነው። ሌላው ደግሞ አብ ለራሱ ልብ ነው፣ ለወልድ ለመንፈስ ቅዱስ ልባቸው ነው በሉ። አብ በሉት ቀጥሎ ያለው አብ ለራሱ ልብ ነው፣ እሺ ለወልድ ለመንፈስ ቅዱስ ልባቸው ነው። እውቀት ለሌላቸው እውቀት የሚሆኑ ሰዎች የአብ መልክ አላቸው። እውቀት ለሌላቸው እውቀት የሚሆኑ ራሳቸው አውቀው አብና መንፈስ ቅዱስ እውቀት ስለሌላቸው አይደለም፣ እውቀታቸው አብ ስለሆነ ነው። እኛ ግን ለሌላው እውቀት መሆን ስንጀምር ለባውያን ስንሆን በዚህ እንመስላለን። ወልድ ለአብ ለመንፈስ ቅዱስ ቃላቸው ነው።
እውነት እንደ ተገፍተው ብንናገር እንሞታለን ባሉ ለነዚህ ጠበቃ የሚሆኑ ቃል የሚሆኑ ለሰው ቃል የሚሆኑ ነባቢ ስጋ ቃል ለስጋ ቃሉ ነበር በተዋህዶ ቃል ስለዚህ አብና መንፈስ ቅዱስ ቃል የሌላቸው አይደሉም ቃል በቃልነቱ ሁሉ ሆኖ ይኖራልና ነገር ግን ቃል ላጡ ምላሽ ላጡ ለተቸገሩ ቃል የሚሆኑ ወልድን ይመስላሉ አካላቸውን ለመምሰል መለኮታቸውን የመለኮት አንድነታቸውን ለመምሰል ፍቅር ያስተረጉምልናል ሰው እንዲኖር ሰው የሞተ ሰው እንዲድን የሚፈልጉ ለሰው መዳን የሚያስቡ በመንፈስ ቅዱስ ይመሰላሉ ሶስቱም ግን በሶስቱ አሉበት አብ ልብ ነው ስለተባለ ወልድና መንፈስ ቅዱስ ልብ የላቸውም አይባልም ወልድ ቃል ነው ስለተባለ ሶስቱም በሶስቱ አሉበት ስለዚህ ለሌላው ህይወት የሚሆኑ እነዚህ ምን ይባላሉ መንፈስ ቅዱስ ይመስላሉ አንድ አባት ነበር አባ ኒቆላዎስ ይባላል እና ምንድን ነበር የሚያደርግ መሰላችሁ የሆነ ባለ ጸጋ ደህየ ያው ዘመን ይገላበጥ የለ ሲደህይ ሶስት ሴቶች ልጆች ነበሩት የሱን ልጆች የሚያገባ ጠፋ ምን ሀብት ሊሰጠን እየተባለ በኋላ ሲጠፋ ለሱም የሚበላው አጣ ልጆቼን አመንዝር አላርግና የነሱን እየተቀበልኩ ልብላለ ልጆቹን አመንዝር አርጎ ከሴተኛ ዳሪ ቦታ አሰልፎ የልጆቹን አካል እየሸጠ ሊበላ ማለት ነው ዛሬ እንደዚያ ሆኖ የሚኖሩ ሰዎች አሉ አይደለም ሰዎች ልጆች ምን ያህል ተቸግረው እንደሚያመጡ እግዚአብሔር ያውቃል ልጆች አገር አለኝ ልጅ እንትን አለኝ እያሉ ያለ አግባብ የሚመጻደቁ ሰዎች የልጆቻቸውን መከራ ባያውቁ ነው ሽጣው ነው የሚበሉት በእውነቱ ማለት ነው ሁላችንም ይሄንን ማወቅ ይጠበቅብናል ስሩ ሰምታችኋል በተለይ ውጭ ሀገር ልጅ ዘመድ ያላችሁ ሰዎች መስራት አለባችሁ ነውር ነው እነት ይሄን እንዴው ቁጭ ብሎ ዝም ብሎ ወር እየጠበቁ እዚያ ባንክ ዶ ያወጡ መብላት ይሄ ቁንጫነት ነው ቁንጫን ታውቁታላችሁ አንድ የቆፈረ መስሎ እኛ ለፍተን ያጠራቀምናት እንደም እየመጠመጠ ሌሊቱን ሙሉ እኛን እንቅልፍ እየተነሳን እሱ ሲያልጥ ያድራል ቁንጫ ማለት እንደዚያ ነው ሳይደክም የሚበላ በሰው ደም የሚኖር ሰው ቁንጫ ነው መስራት አለባችሁ የክርስቲያን አንዱ ምልክቱ መስራት ነው እግዚአብሔር እስከዛሬ ይሰራል የእግዚአብሔር ልጆች ሁልጊዜ ይሰራል እጃችሁን እግር አርጋችሁ ማንኛውም ስራ ሳትንቁ መስራት አለባችሁ የማይሰራ ሰው ክርስቲያን አይደለም እውነት ነው ስሩ በደንብ ከዚያ በኋላ እንደዚያ ብሎ ሲያስብ አባ ኒቆላዎስ ተገለጠለትና አባ ኒቆላዎስ ደግሞ ከመናኔ በፊት የሀብታም ልጅ ነበር ይሄድና ወርቅ አባቱ ቤት አመጣና 100 ወቄት ወርቅ ሳይሰማ ከዚያ ከባለ ጸጋው ገና አቀዱን እንዳቀደኩ ነው ልጆችን ሽጨል ብላሲ በመስኮት ኃይማኖ ስለነበረው ቅን ስለነበረ ሰውየው ቸግሮት እንዳያስላደረገ በመስኮት ያን 100 ወቄት ወርቅ ጣለለት አንዲቱ ልጅ ዳረ ሌላ ቀን ጣለለት ሁለተኛው አንዳረ ሌላ ቀን ጣለለት ሶስተኛው አንዳረ በኋላ እንዲህ ያደረገ ወርቅ እየጣለ ከዳ ያወጣኝ ሰው ማለየው ብሎ ቢጠብቅ አባ ኒቆላዎስ በሌላ ቀን ተግቶ ሳልተኛንም አድር ሲጥላት ለማየት ብሎ አየ አንተ ሰው ለድነት የምታበቃ ሰው ምንኛ መስጉነ ብሎ አመሰግነ ለሰው ድነት የሚያስብ ሰው ቸግሮት ያየው ሰው ሁላችሁ ሲሰርቅ ያያችሁት ካለ በመስረቁ አንደኛ ከሰው ጋር ሁለተኛ ከእግዚአብሔር ጋር ተጣርቷል በዚህች ነግድ በሉትና ከእግዚአብሔር ጋር አስታርቁት ያ ነው ማስታረቅ ማለት መንፈስ ቅዱስን መምሰል ማለት ይሄ ነው ሰው በህይወት እንዲኖር ማድረግ የራስንም አካል ሌላውንም አካል ህያው እንዲሆን መፍቀድ እሱ ነው በእውነቱ ማለት ነው እንዴ ይሄ ብቻ ይግደንቃቸዋል እንዴ በዝሙት የሚተዳደሩትን ሴቶች እየገባ ከዝሙት ያወጣ የነበረ ሰው ነበር አሁን ዛሬ በእነዚህ ሰዎች የምትፈርዱ ትኖራላችሁ በእውነቱ ማለት ነው ቸግሯቸው ሰውነታቸውን ሽጠው የሚያድሩ ሴቶች አሉ። ክርስቲያኖች ናቸው። እነሱ መጽደቅ ይፈልጋሉ። የሚያወጣቸው ጠፍቶ እንጂ ማለት ነው። አሪ አንድ መነኩሴ ነበር መነኩሴ ነው። ቀን ስራ ይሰራል፣ ቅርጫት ይሰራል፣ ይሸጣል፣ ማታ ብሩን ይዞ ከአንድ ሴተኛ ዳር ቤት ይሄዳል። የበቃ ሰው ስለነበር ነው። ደግሞ እንደዚህ አናደርግ ብላችሁ በዚያው ጠፍታችሁ እንዳትቀሩ። ብቻ ገንዘብ ስጡን አያልኩኝ እኔ። ይገባል? ምን ሆነ መጣ? ካንቺ ጋር ማደር ፈልጌ ይላል ነው አዎ በል እንግዲህ አይመጣህበትን ስትለው ማልቀስ ይጀምራል እንደ ቅዱስ ዮሐንስ አጽር ምን ነው መልካም አይደለም ውብ አይደለም ትለዋለች ነገሩማ መልካም ነበርሽ ዳሩ ምን ይሆናል ሁላችንም አፈርነንና ይላታል ታለቅሳለች ወዲያውን ሳ አስገብቶ ያችን ወስዶ ለገዳም አስረክቦ መልሶ ደግሞ ቀን ስራው ይሄዳል ከሌላኛ ሴታኛ ዳር ቤት እንደዛ ይያለ እድሜ ልኩን እነዚያን በማዳን ይኖረ መነኩስ የነበረ በመጻፍ የተጻፈለት ማለት ነው ለሰው መዳን ኑሩ
ለእናት አባታችሁ መዳን መኖር አለባችሁ። እናት አባታችን እኛን ለማሳደን ሰርቀው ሊሆን ይችላል፣ ተበድረው ቀምተው ሊሆን ይችላል፣ ምለው ከርተው ሊሆን ይችላል። ይሄንን ሁሉ ዳለ ማውጣት ማንንም ለቤተሰቡ የማያስም ነፍሰ ገዳይ ነው የሚለው መጽሐፍ። ለተቸገሩት ማሰብ እኛን እናሳድግ ብለው የኃጢያት ሰርተው ከሆነ እነሱን እኛ መዋጀት አለብን፣ ነፃ መውጣት ማለት ነው። ስለዚህ ሰውን ኃጢያት የሚሰራ ከሆነ ኃጢያት የሚያሰራውን ነገር ከፍሎ ማውጣት፣ በዚያውም ላይ ደግሞ ክርስቶስን ያስመስላል። ክርስቶስ በኃጢያተኛው በአዳም ቦታ ገብቶ አዳምን ነፃ እንዳወጣው በበደለኛ ሰው ቦታ ገብታችሁ በደለኛን ሰው ማውጣት፣ በደሉን ግን ሳትሳተፉ መሆን መንፈስ ቅዱስን ያስመስላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አብ በወልድ በመንፈስ ቅዱስ ህልው ሆኖ ይኖራል፣ ወልድ በአብ በመንፈስ ቅዱስ ውስጥ ይኖራል ማለት ይኖራል ማለት አካል በአካል ውስጥ ይኖራል። አብኒ ህልው በወልድ በመንፈስ ቅዱስ፣ ወልድኒ ህልው በአብ በመንፈስ ቅዱስ፣ መንፈስ ቅዱስኒ ህልው በአብ ወወልድ። ህልው ማለት ምን ማለት ነው? አካሉን እንደያዘ በሌላው አካል ውስጥ ይገኛል። ይህ የልብ ተገናዝቦ ነው፣ የቅዱሳን አንድነታቸው ነው። አካል በአካል አካለ አብ በራሱ አካል ላይ እንዳለ አካሉ ተጠቅሎ ወደ አካለ ወልድ ወደ አካለ መንፈስ ቅዱስ ሳይገባ በአካለ ወልድ ውስጥ በአካለ መንፈስ ቅዱስ ውስጥ ይገኛል። አካለ ወልድ የራሱ አካል ተጠቅሎ አብ ውስጥ ሳይገባ የራሱ አካል በአካልነቱ እንዳለ በአብ አካል ውስጥ በመንፈስ ቅዱስ አካል ውስጥ ይገኛል። አካለ መንፈስ ቅዱስ ተጠቅሎ ወደ አብ አካል ወይም ሳይከፈል ወይም ደግሞ ሳይጠቀለል ወይም ሳይገባ ሳያድር የራሱ አካል በአካልነቱ እንደቆመ በአብ አካል በወልድ አካል ውስጥ ይገኛል። ይህ ማለት ምን ማለት መሰላችሁ? ክርስቲያኖች የልብ ተገናዝቦ ያስፈልገናል። የልብ ተገናዝቦ ሆኖ አንዱ የአንዱን ብቃት ማወቅ ማለት ነው። አንዱ የአንዱን ብቃት ማወቅ ቅዱስ ዮሐንስ አፈወርቅ የቅዱስ ኤጲፋኒዎስን ሞት፣ ቅዱስ ኤጲፋኒዎስ የቅዱስ ዮሐንስ አፈወርቅን ሞት ነው። አንተም በስደት ትሞት አለ ቢለው አንተም አነሳ ሰብሮ ትሞት አለ ተባባሉ። ይሄ የሰውን ብሶት ዛሬ ልብ ለልብ የሚተዋወቅ ማንኛውም ጎረቤት ይቅርና ከቤት ያለ ሰውም እንኳን አይተዋወቅም። የልብ መገናኘት ታውቃላችሁ? ልንገራችሁ በምሳሌ አስደግፌ። ባለ ዳሪ ሆኖ ያምሰለሰለ ነገሬን እንደው ጠርተን ብናበላቸው እንደው ሳንቲም ብናበድራቸው ብሎ ያስብና ሚስቱ አስካለ ማርያም ብትባል አስካለ ማርያም ለነገሬ እንዲህ ላደርግላቸው ነበር ሲላል እኔም ልልህ ነበር። ይሄ የልብ ተገናዝቦ ነው። በቀር ግን ዳር አንዱ ወደ ምስራቅ አንዱ ምዕራብ የልብ መገናዘብ ቀርቷል ማለት ነው። በልብ ተገናዝበን ከኖር የኩነት መገናዘብ ይባላል። የስላሴ አኗኗር ከኖር በዚህ ምን ይባላል? የስላሴ ስም ማመናችን በዚህ ይገለጣል። እምነት የሚኖር ነው የሚባለው ለዚህ ነው። ስላሴ በተዋህዶ ተዋህዶ በስላሴ የሚባለው እሱ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የሚያገናዝበን አንድ ልብ የሚያደርገን አንድ ነገር አለ። ንሕነሰ ሕሊናሁ ለክርስቶስ ብነ ይላል ቅዱስ ጳውሎስ። እኛ እኮ የክርስቶስ ልብ አለን ይላል። አውቃችሁታል ይላል ሊቁ ሲተረጉም። እኛ የነ ፓይታጎረስ ልብ የለንም። እኛ የነ አርስቶትል የነ ሶቅራጥስ ልብ የለንም። እኛ ያለን የክርስቶስ ልብ ነው። በክርስቶስ ልብ እናስባለን ማለት ክርስቶስ የሚያስበው በአንድ ልብ ነው። በማን? በአብ። በአንድ ልብ የሚያስቡ ክርስቲያኖች እነሱ በስላሴ ማመናቸው ይታወቃል። በአብ ልብነት የሚያስቡ አንድ ቃል የሚናገሩ በስላሴ እንደሚያምኑ ይታወቃል። አንድ እስትንፋስ የሚናገሩ ማለዳ እውነት፣ ማታ ውሸት የማይናገሩ ቃል ኪዳናቸውን የማያፈርሱ በወልድ ቃልነት ያመኑ ናቸው። ጸንተው የሚኖሩ ፈራሽ በስባሽ የማይሆኑ ማልዳ ተክበው ማታ የማይናዱ የመንፈስ ቅዱስን ሕያውነት ይመሰክራሉ። ሕያው ስራ ስሩ። እንድንሰራ እግዚአብሔር ይርዳን። እግዚአብሔር ይርዳን። የክርስቶስ ልብ አለን በሉ። ማለት ማለታችሁ ምን ማለት እንደሆነ ታውቃላችሁ? እኛ እንደ ክርስቶስ እናስባለን ማለት። እስኪ በሉ በሉ። አይዟችሁ እንዲያው አፈር ሰሆንላችሁ በደንብ በሉት። እንደማን እናስባለን? ከዚህ በኋላ ማለዳ ስትወጡ እኔ እኮ እንደ ፈላስፋ ወይም እንደ አንድ አዋቂ ላስብ የተፈጠርኩ ሳይሆን እንደ እግዚአብሔር ላስብ የተፈጠርኩ ነው ብላችሁ ማሰብ ይገባል። እንደዚያ ብለን ካሰብ የእግዚአብሔር ሐሳቡ ሁልጊዜ ምንድን ነው? ድነት ነው። ሁልጊዜ ድነት ካሰባችሁ እናንተ በትክክል ክርስቲያን መሆናችሁን በዚያ ለኩት። ሁልጊዜ ለሰው ድነት የምታስቡ ከሆነ ማለት እየሰማችሁ ነው። ሌላው የአብ የወልድ የመንፈስ ቅዱስ ድርሻ የላቸው። የአብ መንግስት፣ የወልድ መንግስት፣ የመንፈስ ቅዱስ መንግስት የላቸው። አንድ መንግስት ናቸው። ሳንከፋፈል ከኖርን በስላሴ ማመናችን እዚህ ይታወቃል።
ሳይከፋፈሉ መኖር ማለት ነው። አሁንማ እኮ የቀረን አይንና ጆሮን መነጠል ነው። ሌላ የቀረን ነገር የለም። ሌላውን ሁሉ ከፍለን ቤተክርስቲያኒቱን ራሱ ከፍለን ጨርሰናታል። እንኳን ሌላውን ማለት ነው። እና መከፈልና አስቡ። እነ ገሌ ለምን ዘረኛ ይሆናሉ አትብሉ። እናንተ ዘረኛ ከመሆን ተቆጠቡ። እኛ ከተው ነው ይውላችሁ። እግዚአብሔር እኮ ዓለምን ለመጠገን 12 ሰው ነው የተጠቀመው። 12 ሐዋርያት እዚህ 12 ሰው ሆነ አትሆኑ። ስንት ናችሁ እዚህ ያላችሁ? አረ ብዙ ነው። እግዚአብሔር ለማዳን እኛ እንበቃለን። ስለመላ ኢትዮጵያ ለመጨነቅ እዚህ ያለው ሰው ከተቀደሰ ስለዚህ ሰው የነዚያን አውሬ እየነጠቀ ያወጣዋል እግዚአብሔር። የማይከፋፈሉ ሰዎች እንዲያው አንዳንዶቹማ ከሚስታቸው ከባላቸው የሚከፋፈሉ ሰዎች አሉ አይደለም? እያዋጣችሁ የምትኖርም እኮ አላችሁ። አካውንት በተለያየ ትከፍቱና ባል እንደዚህ ያመጣል፣ ሚስትም እንደዚህ ታመጣለች። ኮስት ሼሪንግ ማለት ነው። እንደዚህ እያደረጉ የሚኖሩ ሰዎች አሉ። እያዋጣችሁ በእውኑ ነው የሚለው። እንዲሁም ቅዱስ ዮሐንስ አፈወርቅ ሲናገር አንተ ሚስት በገንዘብ እንኳን ብትጠረጥርህ በእውኑ አካሌን ሰጥቼሽ ገንዘብ እደብቅሻለሁ በላት ይላል። አካል በላይ የሚሰጥ የለም። ስለዚህ መከፋፈልን ዘመድም እንኳን በትዳር ሆናችሁ ስትረዱ አትከፋፍሉ። ማለት መሰላችሁ፣ ባለፈው ለአንቺ እናት 3000 ብር ረድተናል፣ አሁን ደግሞ ለእኔና 3000 ብር አይበል። በክፍፍልና በመዋጮ አይኖርም። እንደ አንድ ቤተሰብ ነው የሚታሰበው ማለት ነው። ስለዚህ በክፍፍል አለመኖር አንዱ እሱ ነው። ይሄ ማንን ይመስላሉ? አብ ወልድ መንፈስ ቅዱስን ይመስላሉ። ስላሴ አይመረመሩም? ይመረመራሉ። ማለት ነው አይመረመሩም። የሚመረመር ባህሪ የላቸውም። ደግሞ የሚታወቅ ባህሪም አላቸው። አብ ወልድ መንፈስ ቅዱስ አንድነታቸው ሶስትነታቸው ይታወቃል። እንዴት አንድ እንደሆኑ ደግሞ አይታወቅም። ክርስቲያን የማይታወቅ አካል አለው፣ የሚታወቅ አካል አለው። አላችሁ የላችሁም? የእግዚአብሔር ቤተሰቦች ክርስቲያን አንድም ሶስትም ነው። ልብነቱን፣ ቃልነቱን፣ እስትንፋስነቱን አስማምቶ መኖር አለበት። አገር መከፋፈል፣ ዘመድ መከፋፈል ይቅርና ራሱ ከመከፋፈል የዳነ ሰው እሱ ንዑድ ክቡር ነው። ነፍሱ ጽድቅ እያሰበች ስጋ ኃጢአት የሚሰራበት ሰው በተዋህዶ አላመነም። በተዋህዶ ማመን ማለት ኦርቶዶክስ ተዋህዶ ነን ብሎ መመስከር የሚቻለው በስላሴ ማመን የሚቻለው ቅድም ያልኳችሁን ስንል ነው። በተዋህዶ አምናለሁ የሚባለው ስጋና ነፍሱን ያዋሃደ ሰው ነው። ልቡ ሌላ ስጋው ሌላ ያልሆነበት ሰው እሱ በተዋህዶ ማመኑ በዚህ ይታወቃል። በአብ በወልድ በመንፈስ ቅዱስ ስም አምነን ለመሞት ያበቃል። በመጨረሻ የምነግራችሁ እስቲ በከበርንባቸው አስማት በሉ እንመን። ያከበረን የስላሴ ስም እንጂ የእናት አባታችን ስም አይደለም። ይህን ለይታችሁ ወቁ። እስቲ ሁላችሁ በሉ ያከበረን በሉ የስላሴ ስም እንጂ የማን ስም አይደለም። አዎ ይህን ነው በደንብ የማወቅበት። ክብራችን ሞገሳችን ሞገስነ ወከብርነ ይልና አባ ጊዮርጊስ። ክብራችን ሞገሳችን ማን? ውእቱ ኢየሱስ ክርስቶስ። እሱ ነው ክብራችን ሞገሳችን። ጼውዛ ጣዕሙ ለልሱ መራራውን ዓለም ያጣፈጠ ጨው ማን? ውእቱ ኢየሱስ ክርስቶስ። መጽወር ቀሊል አርሁት ሰናይ ቀላል ሸክም ልዝብ ቀንበር ማን? ውእቱ ኢየሱስ ክርስቶስ። ክብርና ሞገሳችን እሱ ነው። እሳት የእናታችን እሳት ውስጥ ስንገባ የእናታችን ስም ተከትሎን አይሄድም። ገደል ስንወረወር የሚከተለን የስላሴ ስም ነው። አአት ወእት ነሳ ይላሉ አባቶቻችን። አአት ወእት ነሳ አማትቤ እነሳለሁ። በስም አብ ወልድ ወመንፈስ ቅዱስ በአብ ወልድ ወመንፈስ ቅዱስ ስም አማትቤ እነሳለሁ። እናሳ እመኒ ወደቁ ተመልከቱ። በወርቅም እንኳን ሰለስተ አስማተ ነሲኤ የትመረጎዝ በወርቅም ሶስቱን ስሞች በትራርጌ መረኮዛቸዋለሁ። ወመኒ ሆርኩ ውስተ ጽልመት እግዚአብሔር ያበርሊተ ለሚለው አባ ጊዮርጊስ። ስለዚህ እመኒ ወደቁ ሰለስተ አስማተ ነሲኤ የትመረጎዝ በሉት በግዕዝ ብታውቁትም ባታውቁትም በሉ። አቤት አቤት! አይዟችሁ እንዲያው ቆንጎር ይህንን ኤቢሲዲ እያጠናችሁ እኮ ነው እንዲሁ መከራ ያበላችሁ። የሀገራችሁን ቋንቋ እነሱ የእኛን እየተማሩ ይዘርፉናል። እናንተ የእኛ ፊደል ይቀነስ ትላላችሁ። እነሱ ሳይቀንሱ ይማሩና የእኛ መጽሐፍ ይዘርፋሉ። ጊዜ አባክናሉ የምትሉም አላችሁ። ተመስገን ነው ብቻ። እግዚአብሔር ከሁሉም ይገላግለን። ፊደላትም ቦታ ተሰጥቷቸዋል። የፊደላችን ቦታ አላቸው። ወደ ሀሳባቸውን እንመለስ። ስለዚህ እመኒ ወደቁ በሉ። በቃላችሁ ከያዛችኋት ጀግኖች፣ እመኒ ወደቁ ሰለስተ አስማተ ነሲእየ እትመረጎዝ። እንድገሙ እመን እንድገሙ እመኒ ወደቁ። እሺ
ሰለስተበሩ አስማተ ነሲኤ እትመረጎዝ ለሶስተኛ ጊዜ እናንተ ብቻችሁ አንብሩ። ተበሩ እንግዲህ ወሬ ሞልቷችሁ እኮ ነው። ቤት ይግባ ትምህርቱ ሞላ፣ ጽዋው ጎተራው ሞላ፣ ወሬ ዘረኝነት እንትና ተሾሙ ተሻው ሞላው፣ ይሄ ድሪቶ ሞላው። ቤት ይገባል። እስኪ አንድ ጊዜ በሉ ይቅር በሉ እንግዲህ እመኒ ወደቁ በሉ። እሺ አስማተ ነሲኤ። እሺ ለመጨረሻ ጊዜ አንድ ጊዜ እኔ ልበልላችሁና ደግማችኋት፣ በየቀኑ ጧት ጧት ስትሄዱ እንደዚህ እያላችሁ መኪና ውስጥም ስትሄዱ እንደዚህ ችበሉ። ነግሬያችኋለሁ እንዳትረሱ። ይችም እመኒ ወደቁ ሰለስተ አስማተ ነሲኤ እትመረጎዝ። እሺ በሉት እንደገና። በሉ እንግዲህ ለትትና ነው እንጂ ሊቃውንት ናችሁ፣ ችግር የለም። ወደ ትምህርቱ እንምጣ። ስለዚህ ምን ማለት ሲተረጎም በአማርኛ በወርቅም በሉ ሶስቱን አስማት ይዤ እመረኮዛለሁ። ምኑን እመረኮዛለሁ? ሶስቱን አስማት። የማንን አስማት? የስላሴን አስማት። ሰማዩን የማይዩት በሞት ይዩት፣ ይዩት፣ ይዩት። እስቲ ምሰሶውን አሳዩ። ሳይሉ ለእግዚአብሔር መላ ምድረ ወበቃለ እግዚአብሔር ጸና ሰማያት። የእግዚአብሔር ቸርነት ምድርን ሞላ። የአብ ስሙ ነው። ወበቃለ እግዚአብሔር ጸና ሰማያት። የአካላዊ ቃል የወልድ ስሙ ይህን ሰማይ ያለ ምሰሶ አጸናው። በቁሙ ነው። በምስጢሩ ሲተረጎሙ ደግሞ መላእክትን አጸና ይሆናል። ወምስትንፋስ አፉሁ ሁሉ ኃይሎሙ። በአፉ ስትንፋስ ደግሞ ኃይላተ ሰማይ ሁሉ ጸንተው ቆዩ በመንፈስ ቅዱስ። ስለዚህ ስም አብ ምድር በምን ላይ የጸናች ናት? በውሃ ላይ። ዘረበቦ ለሰማይ ከመቀመር። ሰማይ በምን ገመድ ተወጥሮ ቆመ? በምን ችካል ተቸከልለት? ምን ምሰሶ አቆምንለት? ምን ገመድ ፈተንለት? ምንም። የወልድ ስም ሰማይን አጸና፣ የአብ ስም ምድርን ሞላ፣ የመንፈስ ቅዱስ ስም ለፍጥረታት ኃይል ሰጠ። መሬት በውሃ ላይ እንድትጸና ያደረገ ውሃ ነው። ይህን ሁሉ ፍጥረት ያጸና እግዚአብሔር እኛን ለማጽናት አይደክመው። ስለዚህ የስላሴን ስም አብዝታችሁ ውደዱት። ከሰይፍም ከጋሻም ይልቅ አብ ወልድ መንፈስ ቅዱስን ውደዳቸው። አብ ወልድ መንፈስ ቅዱስ ይሰምሩ። እንደ ወደው የፈጠሩን መክረው የፈጠሩን ዘክረው የፈጠሩን ያነጽሁ፣ ያጸርዩ፣ ይቀድሱ፣ አንጽተው፣ አጥርተው፣ ቀድሰው፣ ንጹህ ያድርጉን። ከጭቃ ላይ ያለውን ወርቅ ከጭቃ ላይ ያለውን ወርቅ እጥብጥብ አድርገው ሰንግለው፣ አጥርተው፣ በሳት ተኩሰው ሰንግለው ለዘውድ እንደሚያበቁት በእግር ከሚረገጠው ጭቃ የነበረው ለዘውድ እንደሚያቀበቁት የአብ የወልድ መንፈስ ቅዱስ ስም ከኃጢአት ጭቃ የተቀበርነውን ሰንግሎ ላይ ከመላእክት ጋር እንድንቆም ያደርገናል። ስላሴን ስማቸውን ውደዱ። ስላሴ ተመስገን፣ ስላሴ ተመስገን፣ ስላሴ ተመስገን። ምንም እንቅልፋን ብትሆኑ እንዲሁ ሌሊት ተነሱና እንዲህ በሉ። እስቲ በሉ አንድ ጊዜ በሉ፣ ሶስት ጊዜ ስላሴ ተመስገን በሉ። ድገሙት፣ ድገሙት። ለሰይጣን እዚህ በላይ ጦር የለው። ቀኑን ሙሉ ዝም ብላችሁ ስላሴ ተመስገን በሉ። ተመስገን ካላችሁት ዲያብሎስ እንዲህ ሁሉ እያረኩት አይመረውም እንዲህ የሰውዬ ብሎ እኛን ማሰልቸት ካቃተው እሱ ሰልችቶ ይሄዳል። ተመስገን በሉ። እንደ እግዚአብሔር የእናት አማላጅ ስለሰጠን፣ ስጋውን ደግሞ ስለሰጠን፣ መልኩን ስለሰጠን፣ የሰማይ በር ስለከፈተልን፣ በንስሐ ስለሳበን፣ አንድ ልጁን ስለሰጠን ስላሴ ተመስገን በሉ። በሉ በሉ። ስላሴ ተመስገን በሉ። ስላሴ ተመስገን በሉ። ስለዚህ የስላሴን ስም ታምኑታላችሁ? ሰማይን ማን አጸናው? የስላሴ ስም በሉ። ምድርን ማን አጸናት? መላእክትን ማን አጸናቸው? ፍጥረታትን ማን አጸናቸው? ለሁሉ ነገራችሁ የስላሴን ስም ተጠቀሙ። ስታነቡን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ስትበሉን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ስትደነግጡን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የስላሴ ስም ጋሻም ትጥቅም ልብስም ነው። መፈራትም ይሰጣችኋል። ክርስቲያን የስላሴን ስም ካመነ ከልቡ ካመነ ታምናላችሁ? አታምኑ? ታምናላችሁ? እውነታችሁን ነው? እስቲ ከቤታችሁ አይጥ ያለባችሁ ሰዎች እጃችሁን አውጡ፣ አውጡ፣ አውጡ። አይጥ ጥሩ ነው። አይዟችሁ፣ አይዟችሁ፣ አይዟችሁ። እንዴ ገርሙ። የስላሴ ስም ከጦርነት ነው ከአይጥም ይጠብቃል? አይጥ ይጠብቃል አይጠብቅም?
ይውላችሁ እምነታችሁን ተለማመዱት። ቢያንስ እስቲና አባቶቻችን እሳት አባረሩበት፣ እስቲና አንተ ቢያንስ አይጥ አባረሩበት። ይሁንት እናንተ እምነት እንዴ ምን ሊያረግ ነው? አይጥ እንኳን ማታባረሩ ጉንዳን እንኳን እናል ስላሴን ካመናችሁ። ስለዚህ ማለዳ ማለዳ ስላሴን አብዝታችሁ አመስግኑ፣ ጧትም ማታም አመስግኑ። ረጋኞች አንሁን፣ አመስጋኞች እንሁን። ስላሴንም አናሰደው። በስላሴ ስም ካመናችሁ ምንም አይነት ነገር የሚቋቋማችሁ ነገር የለም። መርዝም እንኳን ቢሆን ይሻራል፣ ጦርነትም ቢሆን ይሻራል፣ እሳትም ቢሆን ይጠፋል፣ ተራራም ቢሆን ይፈልሳል። የስላሴ ስም የማይቻለውን ያስችላል። አሁን እንደምናየው ከሆነ የኢትዮጵያ መከራው የማይቻል ነው፣ የማይቻለው እኔ የምትመስለኝ ኢትዮጵያን ሳያት እጁም እግሩም እጣቱም ሁሉም አካሉን ፈርሶ ምኑን ይጀላን ሰው የሚባል ሰው ነው የምትመስለኝ። ሁሉም የፈረሰ ሁሉም አካሉ ላይ ፈርሶ የቱን ይጀል ጎትተው ሁሉም ይፈርሳል የሚባል በዚያም መፍረስ በዚያም መፍረስ በዚያም መፍረስ በዚያም መፍረስ እንደ ሰው አሁን እንደ አፍራሾች እያፈረሱ እያጠናቀቁ ነው። እንደ ስላሴ ግን ይቻላል። ስላሴ የፈረሰን የሚሰራ ሳይሆን ያልነበረንም ያመጣ መልአክ ነው። ስለዚህ የስላሴ ስም ሰውን ከመላእክት ጋር ያስቆጥራል። ልብ በሉማ የሰይጣን ተንኮል ሰው በስላሴ ስም ያልተደረገ ታምር የለም። ግን ተመልከቱ ታምር ያልተገለጠው እግዚአብሔር ታምር ስለማያደርግ ሳይሆን ታምር እንዲያደርግ የሚፈቅድ ሰውነት ስለሌለን ነው። እና የእግዚአብሔር ቤተሰቦች ከፍ ያደረገንን ስም እንመነው፣ እንመካበት። ባላችሁ ነገር ይዟችሁ ይወድቃል እንጂ አትመኩበት። ሰምታችኋል አይደል? ሰው ከሰው ውድቀት ከራሱ ውድቀት ይማራል። በደንብ ማስተዋል ይገባችሁ። ስልጣንን ቢደገፉት ይዞ ይወድቃል፣ ገንዘብን ቢደገፉት ይዞ ይወድቃል፣ ዘመድም ይዞ ይወድቃል። የስላሴ ስም ግን ወደ ሰማይ ያወጣል፣ ከጉድጓድ ያወጣል። አብ ወልድ መንፈስ ቅዱስ ክብር ምስጋና ይግባው። በዚህ ስም ታምነን ሰይጣንን ድል ነስተን እንድንሞት እንድንከብር እግዚአብሔር ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።